እንኳን አደረሳችሁ እንኳን ደህና መጣችሁ እንኳን አብራችሁ እንግዲህ የጥምቀት በዓል ሲነሳ ጃንሜዳ ጃንሜዳ ሲነሳ ደግሞ ጥምቀትና እግር ኳስ አብረው እንደሚነሱ ይታወቃልና ዛሬ የጥምቀት በዓል ነውና ጥምቀት ሲነሳ ደግሞ የእናንተ አካባቢ ጃንሜዳ በጉልህ የመነሳቱ ግድ ነውና የጥምቀት በዓል በጃንሜዳ እንዴት ነው አከባበሩ እስቲ እሱን እናንሳና እናውራ አውይ ካንተን ጀምር እሺ አመሰግናለሁ በመጀመሪያ እንኳን አብሮ አደረሰን ለብስራት ቴሌቪዥን እንኳን አብሮ አደረሰን ለመላእክቱም ለመላው ክርስትና እምነት ተከታይ ለጥምቀት በዓል እንኳን ለመድኃኒታችን ኢየሱስ ክርስቶስ ለጥምቀት በዓል ለሁሉም ለኢትዮጵያ ሕዝብ በሰላም አደረሳችሁላለሁ በጃንሜዳ እንግዲህ የጥምቀት አከባበር ያው የታወቀ ነው ሁሉም በአካባቢ በዙሪያ ያለ ሰው መጥቶ የሚያከብርበት ነው በጣም ደስ የሚል ነው የሚያምር ነው ትልቅ ሰው ማዛውንትም ህፃንም ሁሉም ሰው የሚያከብረው ነው በጣም ሁሌ በሰላምና በደስታ የሚከበርበት ቦታ ቢኖር ጃንሜዳ ነው ያለውም ሁሉም ወጉም ጨዋታውም ሁሉም ነገር ያለው ጃንሜዳ ላይ ነው እና በጣም ደስ የሚል መጥቶ ሰው የማያፍርበት በጸጥታም በምንም ጃንሜዳ ላይ ነው ስለዚህ በጣም ደስ ይላል አሉላ ጃንሜዳ ላይ ጥምቀት በዓል ሲከበር እንግዲህ በጉል በዓሉ በጣም ያማረ የደመቀ እንዲሆን በሰላም ተጀምሮ በሰላም እንዲጠናቀቅ እንግዲህ የአካባቢው ሰው አስተዋጽኦች ከፍተኛ ነበርና አሁንም እንደዛ እየተደረገ እንዳለ ይታወቃልና ምንድን ነው የምታደርጉት የአካባቢው ልጆች ወጣቶች በተለይ ዋው ያው እንግዲህ ጥምቀት ትልቅ በዓል እንደመሆኑ መጠን አዲስ አበባ ውስጥ ከሚከበሩባቸው ቦታዎች ዋንኛው ስፍራው ነው ጃንሜዳና ያው የሚመጣው ህዝብ በጣም ብዙ ነው ከየአካባቢው የሚመጣው ያንን እንግዲህ በጥሩ በሆነ መንገድ ለማስተናገድ ያው በዙሪያው ያለው የጃንሜዳም ኗሪ ወደ ቤላም በሚሊሊክም አጠቃላይ በዙሪያው ያለው ወጣት ተሰባስቦ እንግዲህ በመነጋገር ያው ህብረተሰቡ እንዳይጉላላ በግፊያ ሰዓት ያሉን አደጋዎች እንዳይደርሱ የመግቢያና የመውጫ ቦታዎችን በማዘጋጀት አንዳንድ ማረፊያ ቦታዎችን በማዘጋጀት እንግዲህ ሁሌ በየአመቱ ጥምቀት ሲመጣ ተገናኝቶ ትልቅ ስራ ይሰራል ያው እስከዛሬ በጃንሜዳ መጥፎ የሆነ ነገር ደርሶ ያቀም ህብረተሰቡን በሰላም ባሉን አክብሮ እንዲመለስ ትልቁን አስተዋጽኦ የሚወጣው እንግዲህ የጃንሜዳ ልጅ ነው ከዚህ በኋላም እንደዛው ነው ይቀጥላል ያው ባሉ ሁሌም የሰላም የፍቅር መገለጫ ነውና ያካባቢው መዝቦና ከሌላ ቦታ የሚመጣው ሰው ባሉን ብቻ ትኩረት አድርጎ እምነቱን በሰላም አካሄዶ ከሰፈሩ ሰውም ጋር ሁሉም የሚተዋወቀው የማይተዋወቀው በፍቅር አብሮ አሳልፎ ይሄዳልና ያው የጃንሜዳ ወጣት ሁሉ ጊዜ በየአመቱ ይሄን ስራ በአግባቡ ሲወጣ ቆይቷል ከዚህ በኋላም ይወጣል በዬ ተስፋ አድርጋለሁ ኤፍሬም ወደ አንተ ልመለስና እንግዲህ አሉላ እንዳለው ጃንሜዳ ሲባል አንድ አካባቢ ብቻ የተወሰነ አይደለም ከየአቅጣጫው ቢያንስ 5-6-7 መግቢያዎች ይኖሩታል ብዬ አስባለሁና የተለያየ አካባቢ ወጣቶች ነው ያሉትና ይሄ ከቅንጅት አኳያ ለመደራጀትስ አያስቸግርም እንዴት ነው የሚቀናጀው አዎ እንግዲህ የጥምቀት በዓል እንደሚታወቀው አገር አቀፍ ብቻ ሳይሆን በዓለም አቀፍ ደረጃ ራሱ በጊነስ የተመዘገበና ትልቅ በዓል እንደመሆኑ መጠን በዋናነት በየአካባቢው ያሉ ታቦታትን ተከትለው የሚመጡ ወደ ጃንሜዳ ማረፊያ ቦታ ስለሆነ ተከትለው የሚመጡ ያንዳንዱ የየአካባቢው ነዋሪዎች ወይም ደግሞ ወጣቶች አጅበውና ጠብቀው ስርዓት ባለው መንገድ ተከትለው ይመጣሉና ከየአካባቢው ሲመጡ መጨረሻ ላይ እንግዲህ ያው ማረፊያው ጃንሜዳ እንደመሆኑ መጠን በየአካባቢው ይዞ የመጡትን ስርዓት መጨረሻ ላይ ያው ፍጻሜው አሪፍ እንዲሆን መጠባበቅ አለ መከባበር አለ
ከዛ ጎን ለጎን ደግሞ እንደገና ያው የፖሊሶችም ጥበቃ ፍተሻ አንዳንድ ነገሮች አሉ። ለዛ ተባባሪ ሆነው በአሉን ለማክበር በፍቅር በጥንቃቄ የሚከበርበት ሁኔታ ነው ያለው። እና ከአካባቢ ብቻ ሳይሆን በተለይ ጥምቀት በዓል እንደሞ ለየት የሚያደርገው ከውጭ መተው ይብል በአመት አንድ ቀን እንኳን ከውጭ መተው ያንን በዓል ተሳታፊ ለመሆን ትውልድ ኢትዮጵያውያኖች ብዙ ይመጣሉ ይገባሉና የተለየ ያደርጋል። እንዲሁም ደግሞ የውጭ ዜጎችም በዚህ በዓል ላይ ለመታደም በብዛት ስለሚመጡ እነዚህ ሁሉ ነገሮች በዓሉ ልዩ ያደርጋል። ከዛ ጎን ለጎን በየአካባቢው ያሉ ነዋሪዎች ደግሞ ያንን በዓል እንደነበረ ለማስቀጠል የሚደረገው ጥረት ለምሳሌኛ ለኛ ቅርባችን ያው ብዙ ቤተክርስቲያኖች ቢኖሩም የቅድስተ ማርያም ስለሚቀርበን የማርያምን ታቦት ይዘን ከመግቢያው ጀምሮ እስከ ማረፊያው ቦታ ድረስ አጅበን ተከትለን እንሄዳለን። በሚደረገው አስተባባሪዎች አሉ። አስተባባሪዎቹ ያው የዛው አብራ አድጎቻችን የኛ የሰፈራችን ልጆች ናቸውና እነሱ በሚሉት መንገድ እንሄዳለን። ሌሎችም ሲመጡ ልክ በዚህ መንገድ ይሆናልና ደስ የሚል በዓል ነው ማለት ነው። እና መተሳሰቡ መተጋገዙ ያው እንዳለ ነው። እንግዲህ የአዲስ አበባ በርካታ ቤተክርስቲያኖች ጥምቀትን መተው የሚያከብሩት እዛ ነውና ምን ያህል እንደሆኑ ታውቃላችሁ? 12 ደብር አለ። 12ቱም ደብር እንግዲህ ዙሪያውን ከቤላ አቡይ ይመጣሉ። አቡይና ዮሐንስ ከጎርጊስ፣ ጎርጊስና ነጎርጓድ ዮሐንስ ከቅድስተ ማርያም፣ ባታ ማርያም፣ ኪዳነ ማርያም፣ ኪዳነ ብረት፣ ገብርኤል፣ ማርቆስ፣ ሚካኤል፣ ስላሴ 12 ይመጣሉ። 12ቱም ዙሪያ ናቸው። ኦኬ። እንዳለው ኤፍሬም ከቅድስተ ማርያም ቅድስተ ማርያም ይዞ ይመጣል። ዙሪያው መገናኘው ጃልሜዳ። ኦኬ። ጃልሜዳ ተባርኮ ነው የሚገቡ። ኦኬ። ገነተ ኢየሱስ ከኢየሱስ ሁሉም ዙሪያ ይመጣል። እዛ ተባርኮ ነው የሚገቡ። ስለዚህ ጃልሜዳ በጠቅላላ ዙሪያው ተከባ ነው። ስለዚህ በአካባቢው ባለው በዛ ላይ አሁን ማርቆስ አለ። ማርቆስ 100ኛ አመቱ ነው። ገነተ ኢየሱስ 100ኛ አመቱ ነው ዘንድሮ የሚከበረው። ስለዚህ ትልቅ በዓል ነው ለጃልሜዳ። ዙሪያ ወጣቱ እንዳለ ተባብሮ ነው። አሉላም እንዳለው ኤፍሬም እንዳለው ጃልሜዳ ልጅ በዚህ ችግር የለው አስተናግዶ፣ እንደውም በ11 አይጠመቅም የጃልሜዳ ልጅ በ12 ነው። በ11 እንግዳውን ያስተናግዳል። በ12 ጥምቀት የጃልሜዳ ልጅ ብቻ ነው ጃልሜዳ የሚጠመቀው የሚያከብረው። ሚካኤል ስላለ ሚካኤል የስድስት ኪሎ ሚካኤል ስላለ በ11 እንግዳውን ያስተናግድና በ12 ብትመጣ የጃልሜዳ ልጅ እንዳለ በ12 ነው የሚጠመቀው። ለምን? በ11 እንግዳውን ያስተናግዳል። ስለዚህ ነገ አብረን ነው የምናከብረው ማለት ነው። አብረን ነው የምናከብረው። አሉላ አላጎደለም፣ 12 ብሏል። ትክክል ነው። ጃልሜዳ ላይስ ለምንድን ነው እነዚህ 12 ቤተ ክርስቲያኖች መጥተው የጥምቀት በዓልን የሚያከብሩት? ምክንያቱ ምንድን ነው? አሉላ አንተ ትመልሳለህ? አዌ እንግዲህ ያው ካዌ በለጠ እውቀት የለኝም በዚህ ነገር ላይ ግን እንደ ተባለው ያው ታቦቶች ሲወጡ አቅራቢያቸው ባለ አካባቢ ነው የሚቀመጡትና እንደ ተባለው በዙሪያ ያሉ ቤተክርስቲያኖች ለመሰባሰብ የሚያመቻቸው ቦታ ጃልሜዳ ነው። እና ከዛ አንጻር ይመስለኛል ከዚህ በፊት ያለውን ታሪክ በእውነቱ አላቆም፣ ግን በዙሪያ ያሉት ብዙ ቤተክርስቲያኖች ስላሉ ጃልሜዳም ደግሞ ከቦታው አንጻር ስለሚመቻቸው አማካኝ ቦታ ስላለ ለዛ ይመስለኛል ጃልሜዳ የተመረጠበት ምክንያት። በየሰፈሩም ብትሄድ አንድ ሜዳ ተፈልጎ በዛ አዋሳኝ ቦታ ካለ ሁለትም ሶስትም ቤተክርስቲያኖች ሄደው ታቦታቸውን እዛ ላይ ያሳርፋሉና ከዚህ አንጻር ይመስለኛል። ምናልባት እዚህ ላይ ኤፍ የምጨምረው ካለ ያው የተለየ ነገር የለውም። ያው ጃልሜዳ ማለት በመጀመሪያ ደረጃ ያው ጃኖ የሚወዱት የነበረው እዛ ቦታው በራሱ ውበት ስለነበረውና የሚያምር ቦታ ወይም ደግሞ የተመቻቸ ቦታ ከመሆኑ አንጻር ጃንሆ የሚያም ቦታ ይወዱት እንደነበረና እዛ ቦታ ይመጡ እንደነበረ ያንን ተከትሎ ደግሞ ያው የተለያዩ የስፖርት ማዘውተሪያ ያው እሳቸው
ብቻቸውንም እንዳይሆኑ ሳቸውን ተከትሎ ደግሞ ያው ለሳቸው መዝናኛ ተብሎ ደግሞ የተለያየ ስፖርት ማዘውተሪያዎች ምናምን ነገር ከዛ እየቀጠለ ደግሞ ያው የበለጠ ደግሞ የታቦታት ማደሪያ እንዲሆን አንድም ሁለትም የተባለ ያው በታሪክ እንግዲህ እንደምንሰማው ለመጀመሪያ ጊዜ የአቦ ቤተክርስቲያን ታቦቱ መጥቶ ለመጀመሪያ ጊዜ ጃንሜዳ እንዳረፈና ከዛ በኋላ ደግሞ ያው ለጃንሜዳ ቅርብ ይሆኑ ቅድማው እንዳለችው ዙ በዙሪያው ያሉ የቀዳማት የመጡዛ የሚያርፉበት አንዳንድ ይያሉ በኋላ ላይ አሁን ልክ በዚህ ልክ ለጃንሜዳ ቅርብ ይሆኑት በዙሪያው ያሉ የመጡ ያው እንደሚያከብሩበትና እዚህ ደረጃ ላይ እንደደረሰ ነው ያለኝ መረጃ። እስቲ ስለ ጥምቀት ባህል ሲነሳ አብሮ የሚነሱ ብዙ ነገሮች አሉ። የልጅነት ጊዜ በተለይ ጥምቀት ባህል ስትሄድ ባህሉን ከማክበር ጉን ለጉን ደግሞ ጨዋታዎች አሉ፣ ብዙ ቀልዶች አሉ። ምን አሉና ምንድን ነው የምታስተውሱት? ያው በብዛት ሪጎሪስ ነው ስኩኳስ ጋታይዙ ያ ከባሩ ጋታይዙ ኳሱ በኋላ መጣበት አይደል? ከባሩ ጋም በብዛት የጃርሜዳ ልጅ ያው አንግሊ ይሰራል። የሚመጣውን ሰው የሚያስተናግደው ሌላ ሌላ ምናም ሌላ ያጫውታል። ያው ሸክላ ምናም ተሰቀለ ያጫውታል። ከባሩ ጋ ያው ጃርሜዳ በጣም ትልቅ ነው። ስለዚህ ታቦቱ የሚያርፍበት ጋሳንደርስ የሚጮትበት ቦታ ስላለ አሁን ላይኛው ሜዳ ስለታጠረ ነው እንጂ አንግሊ ይሰራል። የሚመጡትን እንግዳ ካከበሩ በኋላ ደግሞ ተዝናንተው እንዲሄዱ የተለያየ አለ አይደል? ሌላ የሚገንዘብ ይወረወሩ ይጮታሉ። እኛ ደግሞ መረባችንን ሰቅለን ባለና ይባሉ ከነዛ ሲጨፈር እናንተ ዛ ቋስ እኛ ሪጎሬ ነው። እኛ ሪጎሬ ነው። አምባራራ ምናምን የለም እኛ ጋር ለውር ሲሆንና አላ ተጣልቷል። ሪጎሬ እኛ ስንነቅ በረጃኑ በገንዘብ ነው በገንዘብ ስንት በልተሽ ታገርሽ? ታታ በምችለው ነው የምትሄደው። ስለዚህ ጥምቀት ሲመጣ ስራ ነው ማለት ነው? ስራ አዎ ስራ ነው። ከታቦታችንን ካስገባን በኋላ ያው እስኪወጣ ታቦቱ በቃ ወደዛ ነው የምንሄደው። አዎ ስንት በልተሽ ታገርሽ? አዎ ያው እንደ እዛ ሰዓት 100 ብር ምንም ከተገኘ አሪፍ ነው። መቶ ብር ማለት የድሮ ማለት 1 ሚሊዮን ማለት ነው። ፋሳ ባህለ ምናለ ኤፍሬምስ ምንድን ነው የምታደርገው? ያው ከዚህ ያለፈ አይደለም። ያው ታቦት ታስገባና ከዛ በኋላ ያው ሁሉም ሰው አይመለስም። በተለያየ መልኩ ያው ይዝናናል ሁሉም እንደ ሙዱ ማለት ነው። ለምሳሌ አሁን እኛ ቀድም አውይ እንዳለችው ጎል ይሰራና በፔላኔቲ ትጫወታለህ በገንዘብ ያሲያስክ እዛ ጋር ያው ብዙ ድራማዎች ምናምን ይኖራሉ። ገባ ከስፈር ልጆች ጋር ተጠናሽተ ምትሰራው ምናምን ይኖራል። አሁንና ከዛ በዘለለ ደግሞ ያ ደግሞ ኳሱ ደግሞ የማይመቸው የሰፈር ደግሞ ሌሎች ደግሞ አራዳዎች አሉ። ከኳሱ ውጪ ደግሞ ያሉት ደግሞ እነሱ ዳንስ ከበው ምናምን ዳንስ ጭፈራ ምናምን ሌሎች ነገሮች ይኖራሉ። ትልልቅ ሰዎች ወይ ደግሞ ወደ ባህሉ ደግሞ የሚወስዳቸው ደግሞ እነሱ የዛን ቀን እንግዲህ በጣም ደስ የሚለው የተለያየ የብሔር ብሔረሰቦች ዳንሶች አሉ፣ ጭፈራዎች አሉ። ኦሮምኛ ይኖራል፣ ትግረኛ ይኖራል፣ የአማራ የባህላዊ ጭፈራዎች ይኖራሉ፣ ወላይታው ምናምን በተለያየ መልኩ ልክ እንደ ሙዳቸው ክብ ሰርተው በራሳቸው የራሳቸው የባህላዊ ሙዚቃ መሳሪያዎች ምናምን እየተጠቀሙ ዳንስ ጭፈራዎች አሉ። በመጨፈር በመዝናናት የሚያሳልፉ አሉ። እንደዛ ደግሞ እየዞሩ የሁሉንም ብሔር ብሔረሰቦች እየዞሩ ደግሞ ያዩ የሚዝናኑ ምናም ይኖራሉ። ግን ያው እኛ ቀድማው እንዳለችው እንደ ወደ እግር ኳሱ ስለሆነ እንትን እናረጋው ወደዛ ነው ሄደን ፔላኒስ ትመታለ ምን ይያልክ በዛ ንጮታለ ማለት ነው። ወይ ደግሞ ፒቲ ጎል ሰርተ በዛችው ውስጥ አንታ ግብ ተታሳያለ ሌላውም ሰው አገባለ ብሎ ሲመጣ ያው አይችልም ያው ገንዘብን ተሰበስባለ ማለት ነው። ሲስራከኑ ለእናንተ ማለት አዎ ቁምጣና ማዳን የምትወጡት እንደዛ ከሆነማ ይባነናል። እንደዛ ላይ የክት ልብስ ለብሰ ምናምን ትወጣና ልክ ሲዱ ምራ ጆት የሚያደርጉ ነው ማለት ነው። ተዝናንቶ እንዲህ ዋናው በቃ ደብሮት እንደየ ገንዘቡን አስቦ ሲያው በተለያየ እንትን ነው እንጂ
ገንዘቡን አሰበ ሲያ ሁሌ በቃ በንጹህነት ማለት አዎ ደስ በሚል ነገር ሁሉም በሙያው የራሱን ፈጠራ ማለት የራሱን ፈጠራው አይተያይም በዛ ሰዓት ማንንም አይተያይም ሙዚቀኛውም ወደ ሙዚቃ ይሄዳል ያኛውም ወደዚህ ይሄዳል በቃ በዛ ሰዓት የምትገናኘው ከሚካኤል በኋላ ነው የምትገናኘው በቃ ሁሉም በየሰራው ነው አዎ በቃ ወይ ማታ ቤት ስገባ ደክሞ ነው የምገባው ትተኛለህ አትተያይም በቃ እና ዘን ብለው ሳንቲሙን መሰብሰብ ብቻ ሳይሆን ቀደም አውይ እንዳለችው በአሉን ለማክበር ስለሆነ ዝም ብለ ማሸነፍ ብቻ አይደለም ሰው ለሄድ ሲል ደሞ እንዳይሄድብህ ለምሳሌ ፕላኔት እየተጫወት ከሆነ አዎ በዚህ ጋር እንደመጣው ያውቅ በዚህ ጋር ተወድቃለ ወይ ደሞ አውቀት ስታለ ምናምን ሰው እንዳይሄድ እየተጫወት እንዲያሳልፍ በዚህ አይነት ሙድም ሰው እዛ ላይ እንዲያሳልፍ ታደርጋለህ አሉላስ አንቺ ወደ ሙዚቃው ነው ወጭ? አይ የለውበት ወደ ሙዚቃው ሳሉ እኔ ወደ ጆተኒ ነበር ብዙን ጊዜ አው ይመፍም እንዳሉት የተለያየ ጨዋታዎች አሉ። የኛ ያው አብዛኛው የፔላኒቲና ፒቲ ጎል አለች በዛ ነበር ምን ጨዋታው ግን እኔ ወደ ጆተኒው አዘነብል ነበር። ጥምቀት ላይ በየቦታው የኛ ሰፈር የሚሆን ከሌላ ሰፈር የሚመጣ የሚያጫውታለን ስራ መምታት አይኑ ታስሮ በጣም ብዙ አይነት ጨዋታዎች አሉ። የገቢ ማግኛም አንዱም ፕሮግራም ነው ጥምቀትና በየሰፈሩ የራሳቸውን ቀዩዋን ያያለ ሶስት ካርታ አርገው አውጣም አው ዋን ነው ሷል እሷለ ብርሌ በስተውቂቷን ወረቀት የሲጋራ ስፖንጆን አርገው በከተተ ነው ይሁላል ብርሌ ውስጥ እና ከዚህ ጋር ቀጭን እንትን ትበሳለች ገባ አንተ ቀላል ነው የሚመስል ግን ያችን ፋሶ ተወጣታለች ፍስትል ጫፋ ላይ ቀመጠላል ብርሌው ጫፍ ላይ እሷን በከተተ እንደዚህ አይነት ጨዋታዎች ነበሩና በጣም ብዙ ሰውም ያው የሚበላበትም ነው በቁማር ያው እንደመዝናኛ ነው አይከፋህም ግን ሁሉም የራሱን ፈጠራ ይዞ መጥቶ የሚጫወትበት ነው በጣም ደስ ይላል ይፍ እንዳለው ማርሞኒካ ክብ ተሰርቶ የሚጨፈርበት ነው የባህሎቹም በቃ ሁሉ አይነት ነገር አለና ጃልሜዳ እንደስፋቱ መዝናኛውም በዛው ልክ ነበር ያው ታቦት ከገባ በኋላ ሰው በተለያዩ ነገሮች ጊዜውን ያሳልፍ ነበር እኔ እንኳን ብዙን ጊዜ ጆተኒ ላይ ነበር ማሳለፍ አዎ ያው መብላት ማጫወት ስትዳኛው የምትቆርጠው ነገር አለ የራስ ጆተኒ አለ ወይስ አይየስ ያለ እኔ በሻ የሚባል አንደኛ ሰፈር ነበር 5 ኪሎ ጋ የሱን ጆተኒ ይዘን እንወጣለን ከዛ ዘይታችሁ ነው እሱም ይሰጣል እሱም አለኮ ዘው እኛ መዳኘት እና መጫወት ያው ማይችል ሲመጣ እንደ ስቴዲየም ዙሪያ ያሰመጥከም እየለቀከ አንዱ ለሶስት በዛው ተከታለና እያጫወትን ምንም ይያልን በዛ ነበር እንግዲህ የተወሰነ ፍራንክ ምናገኝ ኦኬ ሶስታችሁም ትንሽ ሸሸት ያላችሁ ይመስለኛል ሎሚ ሞር ወርደ እንዴት ነው የኛ ምን መሰለ ማለት እንደዚህ ማለት ፕሮግራሙን ልትሳተፍ የመጣህና የዛው ሰፈር ስትሆን አንድ አይደለም አሁን የሎሚ የመወርወር ወይ ሴትን በዛ አጋጣሚ የማየት ምናምኑ የሚመጣው ከሌላ ሰፈር መጣ ፕሮግራሙን ስትታደም በዛ መሃል ብዙ መታያቸው ነገሮች አሉኛ ፕሮግራሙን ከመዘጋጀትም ከመቆጣጠርም አንፃር ሰፈራችንም ከመሆኑ አንፃር ወደዚህ ነገር ብዙ አንሳብ አወይ እንዳለችው ኢቭን የመጠመቁም ነገር እንትናንለም ያው ሚካኤል ስለሚያድር በንጋታው ነው እኛ የተሻለ ጊዜ ምናገኘው በዛ ሰዓት እንዳልኩ ሩጫ ነው ያንዳንዱ ነገር መቆጣጠር ሊኖርብ ይችላል እዚህ ጋር መታጫውት ነው ትቆጣጥራላችሁ እናንተ ስራ ላይ ናችሁ አዎ ያ ሁሉም እኮ የራሱ ድርሻ አለው በሰዓት ወፈረካ ነው ምሳሌ አዎ የሆነ ነገር ማን ሲኖርብ ተተካለ በዛ ነው እንጂ በአሉ ላይ አብዛኛው እንደዚህ አይነት ነገር ላይ ሊሳተፍም ይችላል እንግዲያ ከሌላ ቦታ መጥቶ
በዓሉን የታደመ ነው ብዬ ነው ማስበው። ለዛም ይመስለኛል። አዎ አንም እንደዛ ነው ሐሳቤ። ምክንያቱም ብዙ ትኩረት የለንም እኛ አዛ ላይ ዳል ሁሉም ሰው ተበታት ነው። ኢቭን ሳይክልም ያከራያል ሞተርም ያከራይ መኪና ምናምን ደሞ በዛው ልክ ደሞ ሌሎች ደሞ የኛ ታላላቆች ደሞ እየዞሩ ደሞ የሚሰበስቡ አሉ። ላይክ እንደ ግብር ማለት ነው። ልክ እንደ ግብር ምናምን ነገር የኛ ታላላቆች ምናምን ያው እዛው ጃልሜዳ አካባቢ ያሉ ታላላቆቻችን እየዞሩ ያው ከያንዳንዱ ከሚያጫውቱት ላይ ገንዘብ ደሞ እንደዚህ የሚሰበስቡ አሉ። ሁሉን መቀበል ምናምን ሳይሆን የተወሰነ አምጣ ይባላል ላል የደንብ ማለት ነው። የደንቡ ይባላል ከበላው ላይ ነው የሚወስድት። አዎ ያጫውትኩ ሆነ ፕላኔቲም ተጫውትክ ሳይክልም ያከራየህ ምናምን ከሆነ የተወሰነ የደንቡን አምጣ ይባል ምናምን ይባላል። ዞሮ ዞሮ እነሱ ናቸው ያለውን ነገር ችግር ሲኖር ቶሎ እዛው ይፈታሉ። ችግርም እንዳይኖር እነዚህም በነጻነት ያጫውታሉ ምናምን ያው እንደ መዝናኛም ስለሆነ ሞቅ ብሎቱም ይመጣ ሰው ይኖራል። አለመግባባቶች ሊኖሩ ይችላሉ ግን መስመር እንዳይሰጡ እነዚህ ሰዎች ቶሎ ብለው እዛው ያለውን ችግርም ይፈታሉ። ግን እየዞሩ ግን ያው የደንብ የሚጠበቅ ስለሆነ ይሰበስባሉ ምናምን በኋላ ላይ ይከፋፈላሉ። ግን ያለውን ሴፍቲ እዛ አካባቢ ያለውን ነገር ግን አላፊነትም ስላለባቸው አዎ አዎ እየተሽከረከሩ እየዞሩ በዛም በዚህም ይያሉ ያለውን ነገርም ቼክ ያደረጉ ችግሮች ሲኖር ቶሎ እየፈቱ እንዲያን ነገሮች ድሮ ነው ዘንድሮ እዛማ ስለምንተዋወቅ ያው እኛ ጋር አይመጡም። ስለምንተዋወቅ እዛ ጋር መተው እኛን አምጡ ምናምን አይሉንም። ያው የሚታወቅ ስለሆነ በኋላ ላይ እኛም ዞሮ ዞሮ ሼር ማረጋችን ስለማይቀር ሲያልቅ እኛ ጋር ብዙ ያው በሰፊት ተሳሰባለ። ያላማው ገንዘብ መሰብሰቡ ሳይሆን ያለውን ነገር በጥሩ ሁኔታ በሐላፊነት የመጣውን እንግዳ አስተናግደን ያው መሸኘት ምናምን ስለሆነ ሁሉም ሰው ፎከስ የሚያደርገው እዛ ላይ ነው። ከዛ ጎን ለጎን ነው ያው አጋጣሚ እየተጫወት ያው ሳንቲም ምናምን የምታገኘው። የሚገኘው ሳንቲም ላይ ደግሞ ሼር የምትደራረግበት አጋጣሚዎች አሉ። አይስ ምንድነው የምትለው ስለ ጥብቀት ባህል ሲነሳ ትዝ የሚል ነገር ምንድነው? አኔ ትዝ የሚል በቃ ብዙ ሰው ስለሚመጣ ጃልሜዳ እና ሪጎሬ ስንጮት እኔ መቺ መሆናለሁ አለ። አንዳንዴ በረኛ ምገባለሁ። በረኛና መቺ ለሁለት ነው። እና የኔ የሚመታ የነበረው አሁን ኮማንደር ቲገና ይባላል ያውቁታል። የሚመታው ጫማ ያስብ አሁን አትመታበትም። ካዌ የሚባል ጫማ ታውቃለህ? ካዌ ከስክሱ በሱ ነው እንግዲህ በሱ አሁን ስታስበው በቃ በሱ አያምንም መሳት የለም። አዎ ተረከስኩ ታኮናወቀው ካዌው በሱ ነው የሚና አሁን ሳስታውስ በቃ ይገረመኛል። ይሄ እንትኑ ትልቅ ነው እና በካዌ እንግዲህ ስራል በቃ በሱ እና እሱን አረሰው ምን ይበቃ። እኔ የተለየ ነገር የለኝም። ያው ሁሌ ጥምቀት ሲመጣ 3 ቀን ውጭ ነው ማድረው ለምግብ ብቻ ነው የሚሄደውና ያው ሌሊት ላይ ያለው ባይዘው የሚተኛ የለም። ታቦቱ ከገባ ሰዓት ጀምሮ እንግዲህ በሰላም ወደ የቤቱ እስኪመለስ ሚካኤልም ሲያድር አብዛኛው ሰው ጃልሜዳ ነው የሚያድረው። ለሊቱም ሙሉ ያው የሚበላው አለ ጨዋታው አለ አይቆምም። ጥምቀት አንዳንዴ ባላቶች አንድ ቀን ይሆኑና ያጥሩብናል አረ ብዙን ጊዜ። እና የጥምቀት ደስ የሚለው አንዱ ልዩ ነገሩ 2 ቀን 3 ቀን የሚከበር ስለሆነ ለኛ ትልቅ በዓል ነው። እኔ ሁሌ ጥምቀት በመጣ ቁጥር እንግዲህ ማድርበት ብርዱን አስበው ጃልሜዳ ግን ፍቅርም ስለነበረ ተቃቅፈ እዛ አንድ ፍራሽ አንጥፈ ያውራ ምታድርበት ነውና ጥምቀት ለኔ የተለየ ነገሩ 3 ቀን ሙሉ በዓልም ማከብርበት ያለኝ ትልቁ እንት ነውና እውነት ለምን ነገር
ብዙ ባላቶች አሉ በክርስትና ሃይማኖት የጥምቀትን ያክል ግን ደስ ብሎ ከብዙ ሰዎች ጋር ተገናኝተ ውጭ ላይ ምናልባት አብዛኛው ባሎቻችንኛ በቤት ውስጥ ነውና ይሄ ግን ከተለያየ ቦታ ሰው መጥቶ የሚደሰትበት እግዚአብሔርን የሚያመልክበት ቤተ እምነቶች እንግዲህ እንደዛ አመረው መዘምራን መጥተው ምን ብለው ሁሉ ነገር የምታይበት ስለሆነ ለኔ ጥምቀት የተለየ ነው ብዬ ነው ማስበው። ኦኬ ኢፎ እንግዲህ ያሉላ እንዳለው በልጅነት ብዙ ጊዜ ከቤት ውጪ ማደር እድል የለምና እንዴ ጥምቀት ባህር ሲመጣ ግን በቃ ልጆች በመክንያት ውጪ የሚያድሩበት ሁኔታ ነው ያለውና ያ ደግሞ ባሉ እንደ በለጠ ልጅ ያደርጓልና ከዛ ጋር ተያይዞ ሳንተስ የምታስተውሰው ነገር ምንድነው? ያው የታወቀ ነው ለአካባቢው ነዋሪ ቤተሰብም ያቀዋል ያው እኛ ልጆችም እናቃለን። ምክንያቱም ያካባቢው ታቦታት በሙሉ ጃልሜዳ አድረው ማንንም ሰው ቤቱ አብዛኛው ሰው ውጪ ነው የሚያድረው። ውጪ ማለት ሌላ ቦታ ሳይሆን ለሊቱ ሙሉ ቃለ ጉባኤ አለ። እንትን ምንድነው እዛው ጃልሜዳ እንትን የሚባል ፕሮግራሞች ስለሚኖሩ እነዛን ፕሮግራሞች ተቀላላ መዝሙሮች ይኖራሉ ስብከቶች ይኖራሉ እና እነዛ ነገሮች ታድመን ነው እናመሸው የተለያየ ትምርቶች ምናምን ነገር ይኖራሉ። ቤተሰብ የሚያስበው ብዙ ጊዜ ያን ነው። ምክንያቱም ወላጆች አብዛኛው ጊዜ በቤታቸው ቢያሳልፉ እንኳን ግን ልጆች የትሄዱ ምናምን ብለው የሚደናገጡበት ሁኔታ ሳይሆን ያው በዓል ስለሆነ ጉባኤ ዛ እየተከታተሉ ነው ብሎ ነው ቤተሰብ የሚያስበው ማለት ነው። እና አብዛኞቻችንም ቅድም አሩሊ እንዳለችው ያው ጋቢህን ቤት ገብተ ማታ ላይ ጋቢ ለብሰ ፍርድ ልብስ ለብሰ ምን ብለ ፍራሽ ያለው ፍራሹን አንጥፎ ምናምን ቁጭ ብሎ እዛው ድንኳኖቹ አካባቢ ወይም ደግሞ ታቦት ያለበት አካባቢ በሚደረግ ጉባኤዎች ላይ ሁሉም ሰው ተሳታፊ ይሆናል ማለት ነው። እና ያ የሚረሳ አይደለም። በነጋታውም ደግሞ እንደገና የሚካኤል ታቦትም ያድራልክ ሁለተኛውም ቀልክ እንደዚሁ የተለያዩ ፕሮግራሞች አሉ መዝናኛዎች አሉ በዛ መሰረት ሰው ትርጉ ያሳልፋልና ከኔ አይምሮዬ ውስጥም የማይወጣ ነው። ቀደም ሲልም እንደገለጻችሁት እንግዲህ የጥምቀት በዓል ጊዜ መዝሙሩ በዚህ ያለ በዚህ በኩል ጭፈራው አለና ሁሉ ላይ በየተወሰነ ጊዜ እንደምትሳተፉ አውቃለሁና አውይ መዝሙሩ ላይም ጥሩ ይመስለኛል አሉላ ደግሞ ሙዚቃ ላይ መልካም ይመስለኛልና እስቲ አውይ ከምትታስተውሳችሁ ከልጅነት ሊሆን ይችላል አሁንም ካሉት ከመዝሙሮች እስቲ አንዱን እንትን በል እንዴ ያኛ እናስጨፍር ያው ደነስ አርሞኒካ አለ አርሞኒካው ባይሆን እንጂ ያው ነይ የጃል ሜዳ ልጅ ብዙን ጊዜ ያው ታቦት ሲያጅ መዘምራኖቹ መቀበሉ እንዳለችው አው ሁሉም ያው ሂደት አለ እኛ ጅበን ስለምንገባ መዘምራኖቹ በሚዘምሩት መሰረት ነው ተቀብለህ የምትገባው። ጃል ሜዳም ስትገባ ያው ታቦት ካስገባህ በኋላ ደግሞ አብዛኛው ጃል ሜዳ ልጅ አርሞኒካ ላይ ነው አብዛኛው በዙሪያ ያለው። ግን እኛ ብዙን ጊዜ ወደ ስራ ነው ወደ ፊላ ያ ስለሆነ እኔ አሁን እኔ ጃል ሜዳ ልጅ ዘጠና ሪኮርድ ትትናሽ ትትናሽ ግሩም ነው ደግነትሽም ትትናሽ ግሩም ነው ደግነትሽም እናቴ ልበልሽ ናቴ ልበልሽ። ከዚሁ ቀጥላ ደግሞ በዚሁ ላይ በሩን ከፍቶታል። ስለዚህ ጀምር ጨርሳለሁ ነበር ያለው ጀምሮላል ጨርሰው አንተ
تتناش غروم نو دقنتش تتناش غروم نو دقنتش ناتو ونشال مدان علم ناتو ونشال مدان علم ناتي لبلش مبيتين مبيت لك لداي مبيتين مبيت يا ليكر برنامج كاتاج اقوم من ياله اقوم من سلاله يقولوا አብሮ ምንነሳው እንደውም በስፋት የምንነሳው ከኳሱ ጋር ተያይዞ ናችሁና እናንተም ከዛ ከጃን ሜዳ የፈራችሁ ለትልቁ ቅና የበቃችሁ ናችሁና ጃን ሜዳ ከኳስ ጋር ተያይዞ ምንድነው ያላችሁ ተስተው ያው እንግዲህ ብዙ ተስተታ ነው ያለን እኛ እግር ኳስ እንግዲህ መጀመሪያ ደረጃው በማየት ነው ወደ እግር ኳሱ የመጣ ነው በማየት ለምሳሌ ጃን ሜዳ ላይ ብዙ ውድድሮች ይካሄዱ ነበር አሁን ላይ ውድድር ይኖር አይኖርም አላውቅም ብዙ ቀረብ ስላልሆንኩኝ ማለት ነው ግን በፊት ህፃኑን ጀምሮ ትልቁ መዝናኛችን እግር ኳስ ነውና በተለይ ቅዳሜና እሁድ ሙሉ ቀን ጃን ሜዳ ምን ነው ማለት ይችላል ምክንያቱም ከጧት ጀምሮ እስከ ማታ ድረስ ውድድሮች ነበሩ ለምሳሌ አሁን አንደር 17 አንደር 20 እንደሚባለው የበፊት የሲቡድንና የቢቡድን አለ ሜዳ ራሱ ሁለት ቦታ ነው ያለውና ቢሜዳና ሲሜዳ ብለን ነው በተለምዶ ምንጠራው ማለት ነውና የቢዎቹንም ውድድርና ያለን የሲዎቹንም ውድድሮችን እናያለን አንድ ዲቪዥን ሁለት ዲቪዥን በዛ ሌቨልም ደግሞ የሚጮስ ያሉትን ውድድሮች ሁሉ የሚካሄዱበት ነውና ሙሉ ጋር ቁጭ ብለን ከሜዳው ጀርባ ሆነን ጨዋታዎችን እናይበት ኳሶች ሲወጡ ያው ኳስ ተራሩጥም እናቀብልበት ሁኔታዎች ሊነበሩት ከዛ በኋላ ደግሞ ያው ህፃናታችን ጀምሮ ያው ኳስ ከመቀበሉ ቀጥሎ ደግሞ ያው ወደ እግር ኳሱ ነው የገባ ነው እና በማየቱ ላይም ብዙ ትዝታዎች አሉ። ትልቅ የሚባል ውድድር ነው የነበረው ለምሳሌ ታዳጊዎቹም ወጣቶቹም ሲጫወቱ ዙሪያው ሜዳው በህዝብ የተሞላ ነው ተቀራላ ውድድሮች እዛ ስለነበሩ የነዛን ጨዋታዎች ለማየት ያው በግፊያ ምናምን ነበር ምን ነው ከዛም በመቀጠል ደግሞ ያው ወደ ክለብ ደግሞ ስንመጣም ያው ከታዳጊ ቡድን ጀምሮ እዛው ጃን ሜዳ እየተወዳደረን ያደግ ነው ማለት ነው ኳስና ቀብል ነበርና የነበር ከዛ በኋላ ደግሞ እየተወዳደረን እንግዲህ እስካቆምንበት ደረጃ ድረስ ደግሞ ከዛ ቀጥታ ወደ ስቴዲየሙን የገባ ነው ጃን ሜዳ የነበረው ነገር ግን በፊት የነበረው ነገር በጣም የሚገርምና ትልቅ ነገር ነው የሰፈሩ አካባቢው ወጣት በሙሉ ሌሎችም ጭምር ማለት ነው በነገራችን ላይ ቅዳሜና እሁድ ያለው ውድድር በተለይ እሁድ ቀን የራፍት ቀን እንደመሆኑ መጠን ከጧት 3 ሰዓት በኋላ ነው ውድድር ያለው ከዛ በፊት ግን ለሊት ከ11 ሰዓት 11 ሰዓት ጀምሮ እንገባና ሜዳን ይዝ ነበር እኛ ሰፈራችን እዛ ሆኖ እንኳን ሜዳዎችን እንደልብ ማናገኝበት ሁኔታዎች ነበሩ ምክንያቱም በተለይ ማረሰው የተለየ ትዝታ ያለኝ ከመርካቶ አካባቢ የሚመጡ ልጆች ነበሩ እነዚህ ነጋዴዎች ምናምን እናነሱ ይመጣሉ ከነሱ ጋር አሪፍ የፉክክር ጨዋታዎች ይኖራሉ በተለያየ አካባቢ ላይ ሲመጣ ብዙ ሰዎች ይመጣሉ ሜዳው ይያዛል ትንሽ ትንሽ ሜዳ ነው የምትሰራው በድንጋይ ጎል እየሰራ እዛ ላይ ጨዋታዎች ይኖራሉ እሁድ ቀን ብትመጣ ጠዋት ላይ በጠዋት ብትመጣ 1 ሰዓት 2 ሰዓት ብትመጣ ተክላላ ሙሉ ሜዳው በእግር ኳስ በሚጫወቱ ልጆች ይያዛል ማለት ነው። እንደገና ከ3 ሰዓት ጀምሮ ደግሞ ውድድር ይጀምራል ማለት ነው። አንድ ጨዋታ የታችን ያለን የሲዩሙን እና ያለን ከዛው ደግሞ ወክ አድርገህ ደግሞ የቢዩን ውድድር ታያለህ። እዚህኛው የሚቀጥለው ጨዋታ የማይመች ከሆነ ጨዋታ እየመረጥክ ያያየህ ረጅም ጊዜዎችን ታሳልፋለህ ማለት ነው። ብዙ ትዝታዎች አሉኝ። በአሁኑ ሰዓት ግን ያው ብዙ ትመኛለህ እንደዛ አይነት አንደኛ ነገር ውድድርም እዛ ያለ አይመስልኝም እርግጠኛ አይደለሁኝም።
يسوم في اللاجوت ستيل ناو ندال اللي بيهونم غرقواس أفكاري ويم دمو ثمال كاجو يجعن مرانو جي يكن نسا هيدم ين ميداوش تستقاكلو عارفونو يلا ينو ميدا تاتروال تاتروال لهون لهون لغن باتا من عمن نگر تاترو وعلا لكم جن زنبولو تزقاني اللو ميداونو مال تتكمو بتم ويم دمو غن باتا وم دمو علا لكم يان ميحال ميدا لو ردري تزقاج جميدا سلالي اللا አዲስ አበባ እግር ኳስ ፌዴሬሽን የሚሆነ የኢትዮጵያ እግር ኳስ ፌዴሬሽን ሰርተውበት ውድድሮችን ቢያደርጉበት እነዚህ ትንንሽ ውድድሮችን ቢያደርጉበት አሪፍ ነው ይያስባለሁኝ በዛው ልክ ደግሞ ሁልጊዜ የኛ ታላላቆች የነበሩ ዛ ይጫውት የነበሩ ልጆች አሉ እኛ እነሱን ያያየን ሌሎች ክለቦችን ያያየን ያደግነው እና ሁልጊዜ መኞታችን ደግሞ እኛ አሁን ኳስስ እናቆም ደግሞ ብዙ ሰዎች እዛው ጃል ሜዳ ላይ እንዲፈሩ እንዲመጡ እንዲያዘወትሩ እንዲጫውቱ እንፈልጋለን ግን ያ ሁኔታ በጣም የደበዘዘበት ሁኔታ ነው ያለው እና የበፊቱ ጃል ሜዳ ተዝታዬ በጣም ብዙ ነገር ነው ያለው እና አሁን ድረስ ጥሩ ስሜት ነው ያለኝ አሁን ላለሁበት ትልቁ መነሻዬ ያው እዛ ነው ጃል ሜዳ ነው አውስ ምንድነው የምታስተውሰው እንግዲህ ኤፍሬም ቀደም ሲል እንደገለጸው ያ ሜዳ ላይ ብዙ ከአካባቢው ልጆች ብቻ ሳይሆን ከተለያየ አካባቢ መጥተው የሚጫወቱበት ሜዳ እንደመሆኑ መጠን በሜዳ መያዝ ልከክልኝ አትልከክልኝ ጋር ተያይዞ መቼ መጋጨት ግድ ነውና እንደዚህ አይነት አጋጣሚዎች አሉ በጣም እንጂ ያን ሜዳው ለኛ አርስታችን አርስተሰለ ቤተሰብ ያወረሰ ነገር ቢኖር እኔ ያወረሰኝ ጃል ሜዳ ነው አሁን ጃል ሜዳ ለኔ ርስቴ ለዛ አካባቢ ብቻ እኮ አይደለም አሁን ዛ አካባቢ ብቻ ሳይሆን የፈረንዳለው መርካቶ ለሊት ኡዱድ እኛ የሚቀሰቅሱ እነሱ ናቸው ሲመጡ ኡዱድ ሰፈሩን ሊያቃሉ እ ሰፈሩን ሊያቃሉ ይመጣሉ ሲጮሁ ሲመጡ እኛ ይቀሰቅሱናል እነሱ ግንብም አለ በግንብ በዙሪያው በሩ ብቻ ሳይሆን በእኛ ሰፈር ጋር ግንብ አለ በነ የፈረጋ በእናሉ ላጋም ግንብ አለ በር አለ ሲመጡ በሁሉም ጋር ነው የሚገቡት ሜዳ ሜዳቸው ለሚያ ስለዚህ አንተ እነሱ ሲመጡ ትነሳለ የግድ ለበጨውት ነው 11 ሰዓት ነው እንግዲህ የሚደርሱት እነሱ እና ያ ሁሉ ትዝታ አለ ለምን የወረስከው ነገር አንድ ነገርኛ አሁን የወረስ ነው ጃል ሜዳ ነው ከአልፎ ተርፎ ደግሞ ዙሪያውን ስታይ ከቤላ ፈረንሳይ ሽሮ ሜዳ እንዳለ መጥቶ እኮ የሚጮተው ጃል ሜዳ ነው ከሳሪስ ከምን በጣም በጣም የሚገርም ነው በቃ እና ገብተ እንዳለው ኤፍሬም እንዳለው ጧት ተገባለ ማታ ነው የምትወጣው በቃ ስትጮት ማለት አሁን ግን ባለው ነገር ላይ ስታይ አሁን በሩጫው ራሱ ስታይ አሁን እኔ ሩጫው ድሮውን ጃል ሜዳ ያሸነፈ ነው ውጭ ሀገር እኮ የሚሄደው አሰሙን ባለፈው ሳምንት ተደርጓል አጋጣሚ አሁን እኮ ጃል ሜዳ ለመዞር እኮ አሁን በፊት አንድ ስዞር ጎበዝ ነው የምትባለው አንድ ኮ መዞራችልም እንዴ እግዚአብሔርና አይውነት ይሁን ጃል ሜዳ ሰንዴ ጃል ሜዳ ስትልኩ ሌላ ሀገር ይገባ ነው የሚመስል አሁን አሁን በአሁን ሰዓት ጃል ሜዳ ነው ጋሴድ እኮ አታዩ በቃ አለቀች ጃል ሜዳ ገበይታችኛው ሜዳ ጋር አለቀች በቃ ታትሮ ታትሮ ታለቀ ለምን ያ ነገር እኮ ቢሆን ለሀገር ነው የሚጠቅም በቃ ለሀገር ማለት ነው ሀገር ነው የሚለማበት አሁን ልጆቹ ነው ታረጋቸዋል አሁን ልጅ ብትወልድ የት ልታጫውቱ ነው አስፋልት ላይ በለቀው ስንት መኪና አደጋል ጃል ሜዳ ግን ከገባ እኮ በቃ አለቀ የት ነው ልጅ ጃል ሜዳ በቃ እሱ የማይወጣም አንተ ስመጣ ይዘው ትሄዳለህ ከጓደኞቹ ጋር ተሰባስቦ ይወጣ አታስብ ስለዚህ ለሩጫውም ቢሆን ለኳሱ ብቻ እኮ አይደለም አገር አቋራጭ የሚከሄድበት እኮ ትልቅ እኮ ውድድር ነው እንዴ ፋጡማ እንዴ ናይሌ ገብረስላሴ እንደደራርቱ እንጥሩ ነው አብዙዎቹ ወጡበት ነው እንዴ ምንም የጥርጥር የሌለው ነገር ነው በኳሱ ብቻ አይደለም ስለዚህ ቢታሰብ አትሊስት እንኳን የነበረው ነገር ቢኖር አሪፍ ነው እንጂ ሌላ ትዝታ እንዴ ብዙ ብዙ እኮ ኳስ ተጫዋች መውጣት ይችላል እንዴ 10 ሜዳ መስራት አይችልም እንዴ በጥቂቱ ጃል ሜዳ ላይ እኮ 10 ሜዳ ብሰራ ንጹህ ሆኖ እንዴ ለባህሉም እኮ ደስ ይላል በጣም ደስ የሚል ነገር ነው ስለዚህ ያው እኛ ያለን እንግዲህ መመኪያችንም እሱ ነው እነቴን ነው እኔ አይ ቀልዴን አይደለም
እግዚአብሔርን እና በጣም አንዳንዴ እኔ ሳስበው እንደ ገባብለም ቁጭ ልትል ስትል እኮ አሁን ትንሽ ከበድም ያደርጋል። አሁን ኤፍሬም እንዳለው ታችኛው ሜዳ ከደበረ ጨዋታ እላይኛው ትይዛል። እላይኛው ከደበረ ደግሞ እንዴ በመደዳ እኮ እንኳስ ምትየው እዛ ላይኛው ሁለተኛ ዲቪዥን ወይ አንደኛ ዲቪዥን ሲጫወት እዚ ቢ ይጫወታል። እንዴ የቢ ጨዋታ ድሮ የነ እንዴ ቢ አሁን በነ ዴንጀር ጊዜ እንዴ እግዚአብሔርን ነው ምነግርህ እኮ በቃ ስቴዲየም የሚያስቀና ኤልፓ የነበረ የወረደ ጊዜ እዚ ነበር እኮ ኤልፓ እነ ህንጻ ምናምን የነበረ እነ ኪራይ ቤት እንዴ ታዲያ እዛ እንዴ እንዳለ እኮ እዛ ነው የሚጫወቱት ታዲያ። ስለዚህ እነ ዳመራ ኤሊካሴ የነበረበት ብራን የሚያሰለጥነው ቲም ትላልቅ ቲሞች እዚህ የፋብሪካ ቲሞች የአንደኛ ሁለተኛ ዲቪዥን ቲሞች እዛ ነበሩ ልጅ ስቴዲየም በለው እና ያ ሁሉ ነገር ቢኖር ደስ ይላል ቢሰራ ቢታይ። ግን ደግሞ በአንድ በኩል ደግሞ የአካባቢው ወላጆች ደግሞ በጣም ይማረሩበት ነበር። ምክንያቱም ልጆች ከቤት እየጠፉ እዛ የሄዱ ትምርታቸውን እንዳይማሩ አደረገብን ስለዚህ መዘጋት አለብን ይላሉ። እንደውም ያሉ ላናት ልጄ ልብ በሽተኛ ነው ብሎ ሁሉ ዶክተር ጋር ሁሉ ሄዶ የከሰሱበት ሁኔታ ሁሉ እንደነበረም ይታወቃልና እስቲ ያሉላ ደግሞ ከዚህ ጋር ያይዘ ነገር ያው ሁሉም ወላጅ እንድትማር ነው ይፈልገው። እግር ኳስ መጫወት እንደ መባለጊያ ነው የሚታሰበው እና ከዛ አንፃር ያው ከትምርት ቤት መጣን ወደ ጃልሜዳ ነው ዛባራ ለብሰ ማታ ተገባለ። እግር ኳስ ደሞ ክፋቱ መጠን ይሉ ልጅ ስትሆን በዚህ ሰዓት ገባሉ አትልም ሲመሽ ብቻ ነው የምትሄደውና ሲጨልም ነው የምታቆመው። ሲጨልም ነው እንጂ ጃልሜዳ ገብተ ቶሎ ለመውጣት ይከብዳል። ከዛ አንፃር ያው ያብዛኛው ቤተሰብ እንድትማር እንድታጠና ቁጭ እንድትል ነው ይፈልገው። የኔ እናትም ከዛ አንፃር ነው ተነስተ ያው እግር ኳስ መጫወት ምንም ጥቅም የለውም ነው ያብዛኛው አስተሳሰብ። እሷም ከዛ አንፃር ነበር ሆስፒታል ወስዳኝ ያው ልብ በሽተኛ ነው ብላ ለዶክተሩ ነግራ አንድ አመት ያልተጫወትኩበት ጊዜ አለ እሱን አስተውሳለሁና ያው እንጀራህ ሆኖ ብዙ ነገር አሸንፈ ነው እግር ኳስ እኛ ሀገር ወደ ላይ ለመውጣት ቤተሰብን ማሸነፈ ነው እዛ ጋር ያሉትን እድሎች በስንት ትግል ተጠቅመህ ነው ኳስ ተጫዋች የምትሆነውና የኛ ሀገር እግር ኳስ ምንም በባህላዊ መንገድ ነው እኛ ኳስ ተጫዋች የሆነው። ምናልባት ጃልሜዳ ስላለ ነው እኛ ኳስ ተጫዋች የሆነው ብዬ ነው የማስበው። ጃልሜዳ አካባቢ ባንኖር ኖሮ ቅንጦት ነው ለኛ ኳስ መጫወት። ያብዛኛው የኢትዮጵያውያን ህይወት ይሄ ነውና በዚህ አጋጣሚ ያው ጃልሜዳ ብዙ ተጫዋቾች ማፍራት ይቻል ነበር ትንሽ ነገር ቢጨመርበት ከእውቀት ጋር ቢሆን ኖሮ አገራችን እንግዲህ ወይም የአዲስ አበባ ተጫዋች እየጠፋና እየደበዘዘ የመጣው አንደኛም ከጃልሜዳ መጥበብ ጋር በተያዘ ይመስለኛል። አውይ ምን እንዳለችው ጃልሜዳ ማለት ለሩጫው ትልቅ እስትንፋስ ከሰኞ እስከ እሁድ ጧት ብትመጣ ስፔሻሊ ከሰኞ እስከ አርብ ሯጮች ሞልተውት ነው የምታገኝ ጃልሜዳ በሰው ተሞልቶ ነው የሚውለው የነበረው። ለሯጮች ትልቅ አስተዋጽኦ ነበረው ለተጫዋቾች ለቦክሰኞች ለሰርከስ በአጠቃላይ የስፖርት ማዘውተሪያ ነበር ጃልሜዳ። እና አብዛኛው ወጣት ከአንዳንድ ሱስ የሚጠበቀው ስፖርት በመስራቱ ነበር። እና ጃልሜዳ እውነት ለመናገር እንደሚጠበቅበት አልሆነም። ብዙ ተጫዋችም ሯጭም ማውጣት ይቻል ነበር ያው ብዙም ትኩረት አልተሰጠውም። ይባስ ብሎ አሁን ደግሞ እየጠበበ መጥቷል። ያው አንዳንድ ነገሮች ሊሰሩ ይችላሉ ግን ወይ ለሜዳው አልሆነ ወይ ለተለመለተ አላማ አልሆነ ዝም ብሎ መሃል ላይ ያለ ሜዳ ሆኗልና አውይ እንዳለችው ርስታችን ነው እንግዲህኛ ተወልደን ያደግነው እዛ ነው ዛሬም ህይወታችንን የመራ ነው በጃልሜዳ ነው። ነገ ደግሞ የኛ ልጆች ወይም የኛ ቤተሰቦች በጃልሜዳ ተጠቃሚ መሆን አለባቸው።
باند مونو بتلي بتزواري منغدنا جالميدا تكرت تسطوت سبورتو لماسادق انديوم يتلايو يمزنانيا اماراچوچ مادرج يتشال يا انغدي ياو يمنغس سرا نو ميونو جن جالميدا هيدو ጥሩ ትውስታ የሌለው ሰው የለም ለዚህ መስከረ እንደው የመርካቶ ልጆች ቢሆኑ ደስ ይለኝ ነበር አውይ እንዳለች ጧት መተው በለሊት ሜዳው ስለማይበቃ እንደው ግማሽ ግማሽዋን ተከፋፍሎ እኛም ኳስ እንግዲህ ምን ሰርቅበት ሁዱድ ምናልባት አውይ ነው ፎን አላቀም ኳሱን በግንብ መተው በዛው ነበር የሚሮጠው እንደዚህ ተመዳድበህና አንግል የሚሰሩት በልብሳቸው ነበር ያው የጉራ የመርካቶ ነጋዴዎች ብዙ ጊዜ ብር ይዘው ነው የሚመጡት እነሱ ጫካ ላይ ናቸው ያሰው ለዱ ሱሬ ኳስ እንዳሉ አሉና ኳስ እኛ የለንም እዛ ሰዓት ኳስ የለንም ማይዋሽም እዛ ጋሉላ ወይ ፍሬም ከቆመ ለሶስት እኔ ላሉላ ቀብለዋል አሉላ ከግንብ ይወጣል አለኝ ከዛ በዛው ትወጣ እሱ ልገስተ ይመጣል አኛ ከሰኞ እስከ አርብ ልጆት አይደለም እናንተ ማብራችሁ ኳሱ ሲት ሄደላችሁ ይዘው ትጮታላችሁ በቃ ይጣለዛል ይጣለዛል ሄደ ስንት ምን ብለት ይዛል ሶስተኛው ከዛ እሱ ሶስተኛው እንደሚያባረሩ ሶስተኛው ይገውታል አቤ ይገውታል ያ ሰፈራችንም ስለሆነ ያው ያለብዛ ሳምንት መጥቶ አይጮቱማ ያው እንደዚህ ስትሉ አንድ ነገር ምን ተዛለኝ እዚህ አባሲውን ሜዳ ፖሊስ ሜዳ ሲጫወቱ አንድ መሐንዲስ የሚባል ቡድን አለና እሱ ለምምድ ሲያደርግ በር ካሜራማን ነው እንደውም ተስፌ ነፍሱን ይማረው ቀስቶ ጌታቸው ቀስቶ ሞታልና የዛ በረኛ ነውና ልክ እሱ እነሱ በሚመጡት ጊዜ ከጎሉ በኋላ ጫካ ነው እና ሌላ ጊዜ ምንም ሲመጣ ይይዛል የዛን ቀን እነሱ ይነግሩታል አትገባትን ሰፈር ይሉታል ከዛ የተያዘ ኳስ በሙሉ ሲመጣ ይለቀዋል እሱ ጫካ ነው በዛ ይሄዱ እንደነበር አንድ ወቅት ካሳውን ተካ ነግሮኝ ነበርና ይከተማጥቅማችን ያው ለምሳሌ ውርቀት በተለይ ይመቻል ቀድም እንዳለ ብዙ ቡድን ያለው ለምሳሌ ከኛ ጎን የሚጫወታል ከኋላችን ከፊታችን የሚጫወታል ስለዚህ እዚህ ጋር አሁን ኳስ ስትመጣ የማይጠብቅልሽዋል ኳሱ ሄዶ ሄዶ እዛ ነው የሚደርሰው ገብቷል እዛ ጋር ሲደርስ ገና አይው ኳሱን አምጣው ከሌ ምናምን ሲባል ያኛው ደግሞ በቃ ባላወቀ ምናምን ወረዛ ይመተዋል ያው አንተ እዛ ጋር ታገኛለህ ባላው ከዛ የተመታ ይመስለውና ወረዛ አውቆ ሲመተው አረ እኮ ያ ይከተላል እዚህ ያለው የሰፈሩ ሰው ምናምን ነገር ቀደም እንደተባለው የመጀመሪያው ኳሷን ፍለጋ ነው እየተከተሉ የሚሄዱት የመጨረሻው ልጅ ግን ግንቡን ሲወርድ ያው ወደ ቤት ስለሆነ የሚገባው ከዛው አለማንም አታገኝም ጃልሜዳ ውስጥ የቀረውም የመጣውም ወደዛ ሳያቅ ነው ብለው ነው የሚገምቱት ለምን እነሱ ጋርም ሲመጣ ኳስ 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 ይባል እግረክ መጣ ወደ ፈለክበት ነው የምትመጣው ከዛው አላ ነው እንደገና ሄደ ብዙ ሰው አለ አይመችም ለመቆጣጠር ጃልሜዳ እንግዲህ እናንተን አፍርቱ ለትልቁ ቁቅናና ክብር አድርሷችኋል በአገር ደረጃ ለመጫወት ይችላል ሶስታችሁምና ጃልሜዳ አሁን በሚትሉበት ሁኔታ ሜዳው እየተበበ እየተበበ የመጣበት ለሌላ አገልግሎት ይዋለ ያለበት ሁኔታ እንዳለ እየገለጻችሁ ነው ይሄን ከመጠበቅ አቋያ ይሄን እናንተ ለትልቁ ቁቅና ያደረሳችሁ ሜዳ ተጠብቆ እንዲቆይ ምን አድርጋችኋል ምንስ ማድረግ ትፈልጋላችሁ ያው ሜዳውን እንዳልነው ቅድም አሉሊስ ተናገር ነበር እኛ ተጫውተን አሳልፈንበታል እኛ የኖርንበት የተጫወትንበት እዚህ ደረጃ ላይ ደረስንበት ሜዳ እንደመሆኑ መጠን አሁን ደግሞ ምን መኘው ለልጆቻችን ነው ልጆቻችን ደግሞ እንዲያድጉበት እንዲያሳልፉበት ነው የምንፈልገው እኔ አሁን ለምሳሌ እኔ በግሌ አሁን የተለያየ ሀገር ሲሄድ በጣም ምቀናው ነገር በጣም የሚያስቀናኝ ነገር ቢኖር ከምንም ነገር የበለጠ ሜዳ ነው በጣም ነው የሚያስቀናኝ ሜዳ አረንጓዴ የሆነ ሜዳ ሰዎች ሲጫወቱበት ስታዩናምን ደስ ይላልና የተለያየ ውድድሮች ላይ እየተጋበዘን እንሄዳለን በእኛ የቀድሞ የቡና እግር ኳስ ክለብ ተጫዋቾች ምናምን ቡድን አለንና አውሮፓ ምናምን ስንጋበዝ የሚገርመ ከጃል ሜዳ የሚያንስ ግማሽ ሜዳ ነው አራት አምስት ሜዳ አድርገው በስርዓት ይሰሩትና አርቲፊሻል ሜዳ አለ ኖርማል የተፈጥሮ ሳር አለ እዛ ላይ የሚከሩ ድድር ለነገር አልችልም
ብዙ ክለቦችን አምጥተው ያወዳድራሉ በየሀገሩ ማለት ነው። እና አንድ ሜዳ አይደለም አራት አምስት ሜዳ ታገኛለህ። ጃን ሜዳን ደግሞ ስታየው እንደ ጃን ሜዳ ሰፊ የሆነ ሜዳ አሁን ከተማ ውስጥ አታገኝም። ድሮ ሰፈር ውስጥ ያሉት ትንንሽ ሜዳዎችም ታጥረው ምናምን አልቀዋል። አሁን ቅርብ ጊዜ ደግሞ የተለያዩ ሜዳዎች ደግሞ እየተመረቁ ነው እየተሰሩ ነው ያለው። ያ ነገር ደግሞ አሁን ቀጥሎ ደግሞ ጃል ሜዳ ላይ ደግሞ እንደ መንግስት የሚመለከታቸው አካላቶች በትኩረት ያንን ነገር ሜዳውን ቢንከባከቡት ውድድሮችን ማወዳደር ይቻላል። ጤናማ ዜጋ ወጣቶችን ታዳጊዎችን ማፍራት ይቻላል። የመልካም ገጽታ መገለጫም ማድረግ ይቻላል። የተለያዩ ፕሮግራሞችንም ማድረግ ይቻላል። የሱን ያህል ሰፊ ሜዳ ከተማ ውስጥ የትም አለ ብዬ አላስብም። ስለዚህ ቀደም እንደተባለው ለሀገር ትልቅ አበርክቶ ስላለው ናይሌ ገብረስላሴኛ ልጆቹን ሲሮጡ ሲወዳደሩ እናቃለን። እነሱም የነሱ መነሻ ጭምር ነው። የፈረስ ውድድር አለ፣ በቡድን አለ፣ በግሩፕ አለ። የፈረስ ውድድር ሁሉ የነበረ የፈረስ መወዳደሪያ ቦታ ለብቻው ራሱን የቻለ ደግሞ ነበረው። የቦክስ መወዳደሪያ ቦታ ነበረው፣ ጂምናስቲክ የሚሰራበት ቦክስ መወዳደሪያ፣ የተለያዩ ፕሮግራሞች የሚደረጉበት ነውና ብዙ ለሀገር ትልቅ አበርክቶ ስላለው መንግስት እንደ መንግስት ይሄን ነገር ተመልክቶ ቢያንስ እንደዚህ አይነት መወዳደሪያ ቦታዎችን እንኳን አስተካክሎ አሳምሮ አሁን እንደ ሀገር አንድ ስቴዲየም የለንም ተብለን በጣም እየተቸገርን ያለንበት ሁኔታና ኢቭን ናሽናል ቲሙ ራሱ ስደት ላይ ነው ያለው። ስለዚህ ያንንም ለመጠበቅ እንዲህ አይነት ሜዳዎችን ቢሰሩ በትኩረት እኔ በግሌ ሜዳውን ሴቭ ለማድረግ ምንም ያደረኩት ጥረት የለም። ለምን ከኔ አቅም በላይ ስለሆነ ማለት ነው። ነገር ግን በዚህ አጋጣሚ እኛ እዚህ ደረጃ ላይ ስንደርስ መነሻችን ያ ነው። የሁላችን መነሻ ይሄ ነው። የብዙ ተጫዋቾች እኛ አልገለጽናቸውም ደግሞ ብዙ ተጫዋቾች ደግሞ መነሻቸው ያ ነው። ስለዚህ አሁን እነ ፋሲል ተካልኝ እነ ዘሪሁን ሸንገታ ብዙ ልጆች አሉ። እነ ብዙ ነው ወርቆ አሉ። ብዙ ኢልመዲን መሐመድ አለ። እነ ዳንኤል ጸጋዬና አሌክስ ብዙ ልጆች አሉ። የዛ አካባቢ ልጆች በትልቅ ደረጃ የተጫወቱ ማለት ነው። የኛ ሲኒሮችም የኛ ታናናሾችም ደግሞ እንደዚህ የወጡበት አጋጣሚዎች አሉ። ስለዚህ ለሀገር ያለው አበረክቶ በተለያየ በስፖርቱ ዙሪያ ትልቅ ስለሆነ በትኩረት ቢታይና የበለጠ ቢጠበቅ ብዙ ጤናማ ወጣቶችን ማፍራት ይቻላል ብዬ አስባለሁ። ያው ኤፍሬም እንዳለው ነው ያልተሰራበት ነገር እኛ አሁን እኔ ብዙ ጊዜ እንደውም አንድ ሰሞን አትክል ተራው ነው እኔ መሰራ ነበር አትክል ተራው ነው እና ሰራ ነበር እዛ ውስጥ ማለት ነው። የሚገርም ነገር አሁን ያለው የስፖርት ኮሚሽን በላይ ቃል ገብቶ ነበር ያው ሲፈርስ ያው መፍረሱ አይቀርም ፈርሶ ቃል ገብቶ ነበር እንደነበረችው ነበር መልሶ ብሏል። እኔ ቃል በቃል ነው ብዙ ሰው ባለበት ነው እና ደጋግመህ ትሞክራለህ ትሄዳለህ። እኔ እንደውም ፒቲሽን ለማሰባሰብ ሞክሬ ነበር። ለምን አካባቢውን ሰው ፒቲሽን አሰባስበ የሚመለከተው አካል ማምጣት ትችላላችሁ ተብሎ ነበር ፒቲሽን ማለት ነው። ያ ፒቲሽን ከተደረገ ያኛው ነገር መደረግ ይችላል። ገብቷል? የአካባቢው ሰው መደረግ ይችላል። አሁን ሜዳው አሁን ቅርስ ቢንጎ ቤቱ ቅርስ እኮ ነው፣ ትልቅ ቅርስ ነው። ተቃጥሎ ቁጭ ብሏል። ቢንጎ መጫወቻ ቤቱ ፈረስ ተቃጥሎ ቁጭ ብሏል እኮ ምንም ነገር የለውም። ግን እዛ ስንት ቅርስ ነበር። የሚገርም ነው እኮ ያለው ነገር እና ወይ አልተሰራበትም። እኛም ብቻ አይመለከትም፣ እኛም ብቻ ሳይሆን የአካባቢው ነዋሪ ራሱ ይመለከተዋል። አሁን ልጁ ቢባልግ እኮ ልጁ ላይ መፍረድ የለበትም። ምን አንደኛ ስፖርት ማዞተሪያ ቦታ የለም። አሁን ጃል ሜዳን ብትወስድ ጥቃቅም ሜዳ ኤፍሬም እንዳለው የለም። ለምን በጃል ሜዳ ስለሚወሰን ማለት ነው። አሁን ሌላ ቦታ አንድ ሜዳ ሲሰራ እዛው ካጠገብ ወጥተህ ትጫወታለህ። ጃል ሜዳ የት ሂደህ ልትጫወት ነው? ዙሪያውን ደግሞ ያለውን ህብረተሰብ በጣም ብዙ ህብረተሰብ አሁን 05 17 ቤላ ፈረንሳይ አሁን 05 ብትሄድ ያን ሁሉ ህዝብ የት ልታጫውተው ነው? ጃል ሜዳ ነው መጥቶ የሚጫወቱ። 06 ውሰድ፣ 09 ውሰድ፣ 03 ውሰድ፣ 08 ውሰድ፣ ይህ ሁሉ ህዝብ ባለበት ላይ ያንን ሜዳ ማልማት በጣም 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 ቀላል ነው ብዬ ነው የማስበው። ለምን ኤፍሬም እንዳለው ከእኛ አቅም በላይ ነው። ግን
አትሊስት እኛ ማረግ ምን ይችላል ነገር ቢኖር ያለን ነገር አስተዋጽኦ ማረግ አቅማችን በሚችለው መንገድ ማለት ነው። ኮሶል ማድረግና አትሊስት መምራት ማስተባበር ቢቻላል እኛውን እንደውም ኤፍሬም ባለፈውም ሲደውልልኝ ለምን ተነጋግረናል ይቻላል ማይቻል ነገር የለም ከተነጋገረን አሁን እንደውም እንደዚህ አይነት አጋጣሚ ሲገኝኮ በጣም ነው ደስ የሚለው ለምን ያለን ነገር ነው ያለን ነገር ነው ምሰጥ የሌለን ነገር እኔ አሁን ላስተምር ብታ አስተማሪውን ብትለኝ በምን አምጥቼ ነው ማስተምረው ያለኝ ነገር ኳስ መጫወት ነው ያለኝ ነገር ወቀቴ ኳስ ነው ያንን ነው ምሰጠው ያንን ነገር ማድረግ እንችላለን እሱ ለማለት ፈልጌ ነው እስቲ ወደ ኳሱ እንምጣ ተስተቻችሁ እንግዲህ በቅርቡ ከክርኳስ ዓለም ተገላችኋልና ኤፍሬም ወደ ስልጣናው ዓለም አሉላም ወደ ስልጣናው ዓለም እየመጣችሁ እንደሆነ አውቃለሁ ያው ግን ዝም ብሎ ጠፍቷልና ከሚዲያው ከሁሉም ነገር የጠፋው ነው ምንድነው ምክንያቱ አራሎ ሰላፋቴ ነው ታዲያ እንደ ለምትጮህ ታቃለህ በዛ የዘለለ ነገር ግን ወደ ስልጣናው ምናው መምጣቱ ላይ ግን ብዙ አልሰማም ማለት አዎ አልገባሁም አንደኛ ደረጃ ወስጃለሁ ዲ ላይሰንስ ተመዝግቤያለሁ ግን ወደዛ አልገባሁም ማለት ትንሽ ጊዜ ፈልጌ መሰለኝ እንጂ መግባቴ አይቀርም ያው ቀደም እንዳልኩት ከኳስ ሌላ ያለኝ ነገር ነው ገብቷል ካሁን በኋላ ወይ ሌላ ነገር ተምራቱ ያለ ነገር ወይ ኳስ ላይ ነው ለምን ያለህን ነው የማይቀር ነው የማይቀር ነው የማይቀር ነው ኤፍሬም እና አሉዳ ወደ ስልጣን ዋለም ለምን መግባት ፈልጋችሁ ያው እንግዲህ አብዛኛው እግር ኳስ ተጫዋች ረጅም አመት ያው እግር ኳስ ይጫወትና መጨረሻ ላይ ያለው ነው እውቀቱን በመጫወት ያገኘው ነው እውቀት በተወሰነ በስልጣና ደግሞ ያዳብረውና ወደዛ የሚያሳድግበት ሁኔታ ነው ያለው እና ነው ያው እንደማንኛውም እግር ኳስ ተጫዋች እንደ እግር ኳሱ ፍቅር ስላለኝ ወደዚህ ሙያ መጥቻለሁ በዚህ ሙያ ውስጥ ደግሞ ረጅም አመት አሳልፌያለሁ ረጅም አመት ሳሳልፍ ከራሴ የምማረው ነገር አለ ከጓደኞቼ የምማረው ነገር ይኖራል ካሰልጣኞችም አሁን በፕሪሚየር ሊግ ላይ ለምሳሌ አብዛኞቹ አሰልጣኞች አሰልጥነውኛል አግኝቻቸዋለሁና ከነሱ የምትማረው ነገር ይኖራል ከጥሩም ጥሩ ካልሆነውም ገኑ ከሁለቱም የምትማራቸው ትምህርቶች ይኖራል ያንን ነገር ሁሉ ነገር ይዘህ ቤት ከመትቀመጥ ወይ ሌላ ሙያ ላይ ከመታሳልፍ እዚህ ላይ ያየኸውን ነገር የበለጠ ደግሞ አዳብረው ጊዜው ከሚፈቅደው ሳይንስ ጋር አብረ ይሄን ነገር አሳድገ ደግሞ ብትመጣ የተለየ ነገር ፈጥራለሁ ብዬ ስለማስብ በዛ ሁኔታ ነው ወደ አሰልጣኝነት ለመምጣት ጥረት እያደረኩ ያለሁትኝና ከዛ ጎን ለጎን ደግሞ ያው ለክ እግር ኳሱንም ሳቆመው ያው ከእግር ኳስ ፌዴሬሽን አቶ መኮንን ኩሮ አለ የባየር ሙኒክ አካዳሚ ኢትዮጵያ ውስጥ ለመክፈት ጥረት በሚያደርግበት ሰዓት ላይ ያው ከተለያየ ክልል ላይ ሁሉንም መላ ኢትዮጵያን ባሳተፈ መልኩ አሰልጣኞችን መልምሎ ለፕሮጀክቱ ለማብቃት ጥረት በሚያደርገው ሰዓት ላይ ከዛ ወደ 60 አካባቢ ተመርጠው የኢትዮጵያ እግር ኳስ ፌዴሬሽንም እንዳጋጣሚ ከኢትዮጵያ ቡናኔን ከጊዮርጊስ ደግሞ አዳንም የተጋበዘበት ሁኔታ ነበርና እስከመጨረሻው ድረስ ሁለት ጊዜ በተለያየ ኮርሶች ተሰጥቶኛ ያለውን ነገር በብቃት በማለፋችን ከ60 ሰው 9 ሰዎች ቀርተን ነበርና መጨረሻ ላይ እንደውም ከባየር ሙኒክ እግር ኳስ ክለብ ኃላፊዎች ጋር ዲል ያደረግን ነበር በኋላ ላይ ኮቪድ መጥቶ ቆመ ማስቀጠልም አልተቻለም ለምን ማስቀጠል እንዳልተቻለ ያው የፌዴሬሽኑ ኃላፊነት ይሆናል ማለት ነው ከዛም በመቀጠል ደግሞ ያው የተለያዩ ስልጣናዎች ባሉት አጋጣሚ ይወሰድን ያለ ነው ካፍም ደግሞ የሰጠን መብት አለ በዚህ ሌቭል ብሎ ሌቭል አውጥቷል ይሄ ሌቭል ለሚያልፉ ተጫውተው ራሳለፉ ሰዎች ቀጥታ የሲና የቢን ስልጣናዎች በአንድ ላይ ወስዶ የቢን ሰርቲፊኬት ማግኘት ይችላል ወይም ደግሞ ዲፕሎማው ማግኘት ይችላል ወዲያው ደግሞ የኤኦን መውሰድ ይችላል ምናምን የሚል ያዘጋጀልን እግር ኳስ ተጫውተው ራሳለፉ ሰዎች አሉ እሱን ደግሞ እግር ኳስ ፌዴሬሽኑ ባዘጋጀው መሰረት
ተመዝግበን እየጠበቅን ያለ ነው እና አሁን በቅርቡ ያው ይኖራሉ ለን ተስፋ እናደርጋለን እየጠበቅን ነው ጠብቁ ተብለናል እንግዲህ በዚህ አመት መጨረሻ ላይ አንስልጣና ደሞ ኮሰድን በኋላ ቀጥታ ወደ ክለብ ገብተን እንሰራበት እድሎች ሰፊ ናቸው ማለት ነው አሉላስ እንዴት ነው ወደ ስልጣናው ዓለም ገብታል እንግዲህ አንተ በጉልበት ላይ በደረሰ ጉዳት ምክንያት ነው እንግዲህ ሳታስበው ከእግር ኳስ ዓለም የተሰናበትከውና አሁን ስልጣናው ላይ ትኩረት አድርገህ እየሰራ ነውና እንዴት ነው አሰልጣኝነት አዎ እንግዲህ ያው ማሰልጠን ኤፍኤም እንዳለው ያው ከህይወታችን አንዱ አካል ነው ከብዙ አሰልጣኞች ጋር ስንሰራ የምትወስደው ልምድ አለ እግር ኳስ ተጫዋች እንደመሆናችን መጠን ሜዳ ውስጥ አንድ ተጫዋች ምን ያስፈልጋል ከሜዳ ውጭ ምን ያስፈልጋል በመልበሻ ክፍል ዴት ነው መልበሻ ክፍሉ መቆጣጠር የምችለው የሚባለው ነገር ያው በተጫወትንባቸው አመታት ያዳበርናቸው ነገሮች አሉ እንግዲህ አንድ ሰው እንደሚባለው ያው ባለው ክህሎት ላይ ቢሰራ የበለጠ ውጤታማ ይሆናል እኛም ይሄ የያዝነው ልምድ ለሚመጡት ታዳጊዎች ወይተተኪዎች ብናወርስ የበለጠ ለሀገር የሚጠቅማል ለልጁ የሚጠቅማልና ከዛ አንፃር ያው ተጫውተን እንደማሳለፋችን አንፃር ወደ ስልጣናው ብንገባ ቶሎ ሰክሰስፉል ለመሆን ብዙ ጊዜ አይፈጅብንም ከሚል አንፃር ነው ያው ምናልባት የሀገሪቷ ሲስተሙ ግን ወደዛ እንድንሄድ ያረገን አይመስለኝም ኤፍኤም እንግዲህ በቅርበት ያቃል እውነት ለመናገር አወቀን ይመስለ ተጫዋች የሜፎን ይመስለ ተጫዋች ምን አይነት ውስጣቸው ምን ያክል እውቀት ሊኖር እንደሚችል መገመት አያቅትምና እንደዚህ አይነትን ሰው ዓለም ላይ ተፈልጎ ከቤት ነው ፈልገው ወስደው ስልጣና የሚሰጡትና እኛ ሀገር ላይ ስትመጣ ግን እንደዚህ አይነት ሰው ወደ እግር ኳሱ እንዳይደርስ የሚደረግበት ነገር ነው የሚበዛው በዚህ በጣም አዝናለሁ እግር ኳስ ላይ እስኪ ካሉ አሰልጣኞችም ወይም አመራሮችም በእግር ኳሱ ዙሪያ ያለው አካላት እስኪኒ ተጫውቶ ያለፈስን ሰው ነው ያለው ሌላ ዓለም ላይ ደግሞ እንሂድስቲ ዛሬ ቶናም ተተውኮ ሲሾሙት ኢቶ ለአንድ ተጫዋች የሚያስፈልገው ነገር ስለሚያቅ እኛ ሀገር ላይ ግን አምጥቶ ከመሾም ይልቅ ስሙ እንዳይነሳ የሚደረግበት ሁኔታ ነው ያለውና በእውነት አዝናለሁ በዚህ ምናልባት የኛ ሀገር ኳስ አላድጋበት ያለው አንዱ ምክንያት ብዙ አቅም ያላቸው ተጫውቶ ያለፉ ትንሽ ሰልጠና ሰጠ ብዙ ማትረፍ የምትችልባቸውን ሰዎች እቤት እንዲቀመጡ የሚያደርግ ነው ኤፎንዳ ላይ ፋስት ትራክ ማለት እንግዲህ አንድ ተጫውቶ ያለፈ ሰው በተጫወተበት አመታት የሚያገኘው ልምድ አለ ያ ልምድ ታይቶ ከቢ ላይሰንስ መውሰድ ይጀምራል ይላል እንግዲህ አመት ከተፈረመ አንድ 3 አመት ሆኖታል አይደል እኛ ደግሞ ከተመዘገብን ስንት ጊዜ እንደሆነ እዛ መስፈርት ላይ እንግዲህ ለዓለም ዋንጫ ለሀገሩ ተሰልፎ የተጫወተ አንዴ ይላል አፍሪካ ዋንጫም እንደዛው ወይ በኢንተርናሽናል ጨዋታ 20 ከ20 በላይ በሀገር ውስጥ ጨዋታ 400 ነው እንደዚህ ሚል መስፈርቶቶ ነበርና ምናልባት መስፈርቱን የሚያሟላ ሰው ሄዶ ተመዝግበናል ግን እስካሁን የመጣበት ሁኔታ የለም በዚህ በጣም ነው ማዝነው ማለት እነ ኬንያ እነ ሩዋንዳ ይሰጣል ይሄ ስልጣና እኛ ሀገር ላይ ግን እንዲመጣ አይፈልግም ለምንድን ነው የሚሆነው እነት አቅም ያለው ሰው የለም ኢትዮጵያ ውስጥ እና ይሄ ነገር በጣም ተስፋ ያስቆርጣል እኔ ስትጫወትም ተሰቃይተ እውነት ስታ ለማሰልጠንም ስትፈልግ ተሰቃይተ ብዙ ነገር ነው የምታልፈው እኛ ስፖርት ያለንን ችሎታ እናካፍል ነው ሌላ ነገር የለው
ምናልባት በንግድ መስማራት ይቻላል በተለያየ የግል ስራ ተሰማራለኩ ግን ኤፍሬም ሊጠቅመን የሚችለው የቱጋ ነው አሁን ለኪስ ብቻ ሳይሆን ለሀገር ማሰብ ነው ስለዚህ እኔ ከዛ ሁላ የውጭ አሰልጣኝ ጋር ሰርቼ ብዙ ልምድ ይዤ ቤት ባስቀምጠው ምንም ጥቅም የለውም ያንን ላርግ ብለህ ግን ወደዚህ ስትመጣ ላይሰንስ ይጠይቃል ላይሰንሱ የለም ሀገር ውስጥ ስለዚህ ላይሰንስ ከሌለ ላታሰለጥን ነው ያ ላይሰንስ እስኪመጣ ስንት ጊዜ ይፈጃልና አንዳንዴ ስፖርት ፌዴሬሽኑ እንደዚህ አይነት ነገር በትኩረት ማየት አለበት ባይነኝ ብዙ አቅም አለ ብዙ ተጫዋቾች አሉ ያንን ነገር እኔ ዩነት ስልችት ስላለኝ ነው እንደው ለማሰልጠን ስታስብ ወይ በግልህ ህፃናቶች ይዘ ለርካታ ብትሰራ ይሻላል እንጂ እኔ አሁን ይሄንን ሁሉ አቅም ይዤ ቤት ስቀመጥ አዝናለሁ በተቃራኒው ደግሞ ምንም የማያውቀው ልጅ እዛ ሄዶ እንደው አንድ ሰው አለ አይ ቲንክ ኮርስ ስንወስድ እና ኢፍ ሁለተኛ ደረጃ ያው ልጁ መጥቶም ናቀዋለን ወሰደ ሄዶ ፕሪሚየር ሊግ ላይ ቁጭ ብሎ አየ ነው እኛ እዚህ ቁጭ ብለን በጣም ነው ያዘንኩት የእውነት እና እንደዚህ አይነት ነገር እያለ ነገኝ እኛ እንዴት ነው እናሰለጥነው የሚለው ነገር ያሳስበኛል እኔ ብቻ ስለሆንኩ ሳይሆን ብዙ አሉ የእውነት ትልልቅ ተጫዋቾች ብዙ አቅም ያላቸው እንዴት ነው እነሱን ነገር እናመጣቸው ሰው ከስፖርት እየሸሸ ነው እኛም ከስፖርት ለመሸሽ ነው የምትፈልለምን እዛ ጋር ያለው ስብስብ ነገር እንዳትጋፈጥ ይሆናል ከአንድ ሰው ጋር አይደለም ከብዙ ሰው ጋር ነው የምትጋፈጠውና በትንተናም በእግር ኳስ ትንተና ለምሳሌ እኔ እና ኢፎ ዲኤስቲቪ ላይ ፈተናውን አልፈን ነበር እኔና ሌሎች 10 እና እውነት ለመናገር እኛን ለማየት የሚፈልግ ብዙ ሰው አለ ከመጫወታችን ባለፈ በቴሌቪዥን ወይም በስልጣናው በኩል ሊያይን የሚፈልግ ብዙ ደጋፊ አለ እነሱን ማግኘት በፈለግንበት ሰዓት የሚያገናኝ ግን አካል የለም በውጮቹ እና ያለን እኮ እንግዲህ ስካይ ስፖርት ሞኖ ቢን ስፖርት ወይ ዲኤስቲቪ ላይ የቀድሞ ተጫዋቾች ናቸው ትንተና የሚሰጡት እኛ ሀገር ሲመጣ ግን ያ ነገር ስተት ነው ይሄ ለምን ይሆናል አብዛኛው ነገር እኛ ሀገር ወደ ተጫዋቹ ሲመጣ ይሳሳታል አንድ ተጫዋች አሰልጣኝ መሆን ይችላል ሲባል እና ፔርሎ ለምሳሌ ፔርሎ ኳስ ካቆመ በኋላ እኮ ጁቬንትስን ይዟል እኮ ፔርሎ ግን ያንን ስልጣኖች ወስዶ ነው አይደለም ፔርሎ ሲጫወት ያዳበረው ነገር አለ በዛ መሃል እየተጫወተም ኮርስ ይወስዳሉ እነሱ እኛ ሀገር ግን የለም ይሄ ነገር እሱ ነው ትልቁ መሰረታችን ለምን እንደሆነ ይሄ ነገር ወደኛ ሀገር ማናመጣው አሁን ብዙ ነገር ተጠብቃለ ግን ምንም ሳሰጥ እንዴት ይሆናል ነውና በትንተናም ረገር ስናየው አንድ ተጫዋች ነው ሲተነተና ይቻላል ለምን እንደሆነ ማይሆነኛ ሀገር ዲኤስቲቪ እዚህ ሀገር ላይ ለምን እንደሆነ ማይሰራው ሌላው ዓለም ላይ እየሰራው ሌሎቹ የስፖርት ሚዲያም ይሁን ከተጫዋች ጋር የሚሰራ ሚዲያ አለ ወይ እና ተጫዋቹን ያገለለ ነገር ነው አብዛኛው ያለውና ያንን ለመስበር እንፈልጋለን ግን የሚያግዘንም ሰው የለም ያው ይፈልጋል ያው ግን ዋናው ነገር ምንድነው ብዬ ማሰበው ነው ቅንነት ነው ለሀገር ማሰብ ነው ሌላ ነገር የለው ሁሉም ተባብሮ ሲሰራ የተሻለ ነገር ይሰራል ሁላችን በሙያችን ቢሆን የተሻለ ነገር እናመጣለን በያስባል እስቲ አሁን ደሙ በአለም ስለሆነ ቀልዱንም ያወዘን እንጨውት እዚህ ያላችሁ ሶስታችሁ ቀልደኛ ተጫዋቾች እንደነበራችሁ ማስተውሳለሁና ግን ስለናንተም ቢሆን አንስተን የምንጫወት ይሆናል የበለጠ ግን እናንተ በተጫዋችነት ዘመናችሁ በጣም ያስቃችሁ ቀልደኛ ብላችሁ የምትሉት ተጫዋች ማን ነው ሁላችሁም የየግላችሁን እንድትነግሩኝ ነው ሚሪንዳ ነው
ሚሪንዳ ነው የሚያስቀኝ። ሚሪንዳ ያው በቃ ሲፎግር ከሰው ተቀብሎ ነው፣ ግን ምንም እንትን የለውም እና ያስቀኛል። በቃ ራሱ ፎግሮ ራሱ ነው የሚስቅብ። አንድ ሰው ቤት ገባና አለ ሲያይ ምንም የሚሰረቅ የለም አለ እና ትንሽዬ ቴፕ ነች ያለቻቸዋል። ከዛ ከዚህ ስር ካሴት ታወጣና ከቶ የቱፓክን አዳምጦ ወጣ። ከራሱ ኪስ ካሴት አውጥቶ ቴፕ ውስጥ ከቶ ከሚሪንዳ ጋር ከቢ ጀምሮ አብራችሁ ነበራችሁ? ከሲ ከሲ ተጫወታችሁ? ካሳሁን ተካ ሁሌ ከቢ ያሳድጉት ነው እና ሲያድግ ካሳሁን ነው ያሳደገው ሚሪንዳን ይመስለኛል። ና ሜዳ ዙሩ ምናምን ብሎ ሲል እሱ በቃ ልጅ ነው ሰውነቴ ያው ሚሪንዳ ያምራል ሁሉ ነገሩ ሰጠ ነው። እና ካሳሁን በጣም ነው የሚወደው በእንት ነው እና ከዛ እየዞረ ሜዳ ሲዞሩ ሶስት እንደዞሩ ሚሪንዳ ማሊያው ረጥቧል፣ ማሊያው በሙሉ ረጥቧል። እና ከዛ አሁንም ተሳስቼ ነው እንዴ ምናምን ይላል። እኔ እና እኔ ዙሩ ብሎ አብሬው ቆም ያለው ልምምድ ሜዳ ላይ። ከዛ አሁንም ሲሮጥ ጠራው፣ ና እስኪ አንተ አለው። እኔ ልጅ ነህ ብዬ ነው ያሳደግኩ፣ አንተ ግን ልጅ አልመሰልከኝ። ምንድን ነው የምሰራው? አይ ያ ደግሞ ቅድም ማሊያው እንትን ነው ይለዋል መሰለኝ ሚሪንዳ። አይ አልደረቀም ነበረ ማሊያው ያልተውለው። እሺ ወይ ፎስ ያን እንግዲህ በጣም ብዙ ክለብ ነው የተጫወትኩትኝ። ቀበየ ክለቡ በቃ የተለየ በቃ የቲሙን ስፕሪት የሚጠብቁ በጣም ፎጋሪዎች ምናምን አሉ በየቲሙ አንድ የሚሆን ሁለት ምናምን ይኖራሉ። እና ያው ብዙ ማስታወሳቸው ልጆች አሉና የማረሳው እንትናን ነው። ማን ነው? ሰይፈዲን ሁልደር። እሱ እዛ መከላከያ ምናምን የተጫወትን የሆነ ኳስ እንትና መስፍን አህመድ አሁን አንደር 17 የመድን ኮች ነው። ሁለቱም በጣም ቀልደኞች ናቸው። እዛ የሆነ ኳስ ክሮስ ያደረግለትና ሰይፈዲን በቃ በሚገርም ሁኔታ ኳሱን ይስተዋል። ከዛ በኋላ በቃ ተንደርድሮ ያው ሁልጊዜ ከዚህ በፊት እንትን ብሎታል። የመጀመሪያ ጊዜ ጎል ሲያገባ በቃ የሚይዘው የሚጨብጡ አቶ ምናምን ይት ሲል እንትን በለ ስገድ ብሎ አሰግዶታል። እንዳትረሳው ምናምን ነግሮት ማለት ነው። እና ተናዷል በቃ እንደሸወደው ሲያገ ማለት ነው። ማለት ያው እሱ በጣም አይለኛ ደስታ ላይ ነው ያለው። የአባሩ ይዞት ምናምን ነገር እንዲህ ስገድ እንጂ ቆይ ምናምን ብሎ አስጎንብሶ አሰግዶታል። እና ያ ሌላ ጊዜ ደግሞ እንደዚህ ክሮስ ያደረግለትና ሄዲንግ ምናምን ነገር ይስታል። ከዚህ በኋላ በቃ በጣም ተናዶ ተንደርድሮ ይሄዱ እንዴት ይህንም ያህል አናት ይዘህ ትስታለህ እንዴ ምናምን ነገር ይለዋል። እና ያው የፎገሩ እንደሆነ ስለገባ ዞሮ እንዴ መዝለሌ ራሱ ይህንም ያህል አናት ይዤ ያለው አልገረምህም አለው። እዛው ሜዳ ትስታለህ ትለኛለህ እንዴ መዝለሌ ራሱ አልገረምህም ምናምን ነገር። እና ብዙ ቀልዶች አሉ። ያው ሜዳ ላይም ከሜዳ ውጭም እንግዲህ ይህን ማረሳው ነው። ብዙ ጊዜ ይጠይቃሉ። እኔ አልይዝም ቀልድ ማለት ብዙ ፎገራዎች አሉ፣ ግን አሁን ወይኔ የተፎገርኩትም ሊሆን ይችላል በቃ እዛው ጋር ነው እና ብዙ ይዤ የምነግር ነገር የለም። አዊ አንተም ራስህ እኮ በጣም ቀልደኛ ነው፣ ተጫዋች ነው። ትስ ስለ ስዩም አባተ እናንሳ። ስዩም አባተ 98 ቡድኑን ይዞት የሞሪኖን ታክቲክ ነው የሚከተለው አለ። ከዛ በኋላ ልጆቹን በየፖዚሽን ደረደረና ለእያንዳንዱ አንተ ማካሌዲኒ ነው ይለዋል፣ አንተ እንትና ነው ይለዋል። አወቀ ጋር ሲደርስ አንተ ጉደንሰና አለ። ታስታውሳል? ስዩም አያይም ነፍሱን ይማረውና አሁን በቃ አንድ ሰው ካየ ሁለቴ ያያል በቃ አለቀ።
እና እዛ አንድ የመስፍን ጫንቃ ወንድማወቀው ደብረዘይት እና ዝግጅት ሄደን እዛ ደብረዘይት እየሰራን እና ያው መስፍን ጫንቃ ወንድም ያይለኛ ነው እና አስሞክረው ይሏል እሺ ይልና ሚድፊልድ ምንድነው የምትጫወተው ሲለው ሚድፊልድ እንደንገት ማይነር ጌም ስለሆነ እኔ አሸናፊ ሚጣ ምናምን እዛው ስከተተው እኛ ጋር ገባ ማለት ነው ልጁ እዛ ለካ ሲዩም ወደዛ እንደዚህ ያየ አይቶታል ሲጮት እና ምንም ሊግባባ አልቻለም ልጁ ዝም ብሎ ነው የሚሮጠው እኔ ደግሞ አረ ቀስበል እንደዚህ ነው እሱ በቃ የተመረጠ ነው መሰለው እዛ አይቶ እሱ አንድ ያየው በቃ ሁለቴ አየው ኳስ ሲነካ አይቶታል እዛ መጨረሻ ላይ እሱ በቃ ያረጋገጠ መስሎታል ልጁ እኔ ለካ እናገረዋለሁ ረጋበይ እንደዚህ ነው ልዋለሁ ከዛ ሲዩ ማይቶት በቃ ልጁ በቃ ገብቻለሁ ብሏል እዛ ሚድፊልድ ስለገባ በቃ ተመርጫለሁ አንደ ትሬኒንግ እኮ ነው እዛ ሲዩ በልና ውጣውጣ እኔ ደና ሰው መስሌ ነው ብሎ ለካ አስወጥቶታል ለካ እኔ ተናገርኩትን ይዟል ልጁ ከዛ እንደ ደብረዘይት ጉሽ አለኝ አወቀ አይደል አለኝ ያው ነው ጉሽ ባንተ ንግግር የተነሳ ሽንት ቤት መጣጮኛለሁ አለኝ እኔ እኮ ለአንተ ብዬ ነው እኔ አኔ ላንተ ብዬ ነው አንዳንዴ እንትን ትሌለ ለማገዝብ ወደዚህ ሁኚ ግድ የለሽ ምናም እሱ ለካ ያስቀመጥኩት መስሎታል አዎ ሲዩ እሱ መስ ባንተ የተነሳ የሽንት ቤት መጣጮኛል ሲዩ ለነገሩ እይተው አይለኛ ነውና አንድ ጊዜ እንደዚህ ካየ እንትን ከዛ በኋላ እና እንዴ ኒያለም እንደዚሁ ልጆች እየመለመለ እንትን ይላልና ነከሬ ኑ ምናምን ብሏል ከዛ ኮሚቴዎቹ ቀላቅለውት ልጁን አሽዋላል ቀላቅለውት ይዘውት መጡ ከዛ ሲታይ አያያየን አንተ ውጣል ሲለው እንዴ ማን ይጠራ ሲለው አንተ ነው እኮ ሲዩ ሚሉታል ኮሚቴዎቹ ከዛ ይሄ ነው አንተ ነው የመረጥከው አንተነ ናልኮኩ ትላንት አይተከዋል ምንም ሲባል እኔ እንጃ ማታ ከሆነ ይመረጥኩት እሺ ቀን ግን ይላል መረጥኩት አሰጥልኛል ከዛ ልጁንም እንዳለው ንግባ ተባለና በቃ ኮሚቴ ስላለው ገባ አየ ሁለት ደቂቃ አይቶ ተጣለ ብዙ ጊዜ እንዲህ ናቸው የበሽታ አሰልጣኝ ቶሎ ያዩና በቃ አንዴ ነው የሚረዱት ከዛ በኋላ አንተ ያዩ አይመስልህም እዛ አፈር ትበላለህ ዛስቶታ እንደዚህ ነው እና ቀላል ነው ኳስ ተጫዋች ለመለየት በጣም ቀላል ነው እና አንዳንዱ ያው ስለማይረዳ እንትን ይላቸዋል እነሱ ግን ቀድሞ ነው የሚያዩ ኢፎስል ምን ትላለህ ሌላ ያው ለማስታውሰው ያው ብዙ ገጠመኝ ቢኖርም የማይረሳ ገጠመኝ ምለው እኛ ቡና እየተጫወተን የኛ ዋና ኮች የነበረው እንትና ነው ፓፓዲች ነው እና እሱ አብዛኛውን ጊዜ ኢንዱራንስ ትሬኒንጎች ምናምን ነው ያሰራ የነበረው ማለት ነው እና አሸነፈን በማግስቱ ያሸነፈው ቲም እኛ ላይ ትሬኒንግ እየሰራን ነው እንደገና ደግሞ ያልተጫወቱት ደግሞ ወይ ጌም ይዘጋጅላቸዋል ወይም ደግሞ ሌላ የተለየ ትሬኒንግ ይዘጋጅላቸውና ይሰራሉ ከትናንት ከተጫወት ነው ጋር እኩል ለማቀራረብ ማለት ነውና በዛ አጋጣሚ ምንድነው ሀፕን ያደረገው እኛ የተጫወት ነውን ለብቻችን ይወስደንና ወረቀት ጽፎ ለምክትል አሰልጣኙ ይሰጣዋል ምክትል አሰልጣኙ ይሄን ነው የምታሰራው ብሎ ያሳየዋል በሰባ ተጫዋቾቹ ባላቸው አቅም 70%ቱን በ70% 50 ሜትሩን ይላል 50 ሜትሩን ደግሞ በ40% ምናምን ይያለ ጽፎለታል ሙሉ ወረቀት እና እዛ ጋር ቆሞ አሰልጣኙ ይሄን እንዲያል ሙሉ እንደዚህ ያስረዳዋል እና 70 ይላል 60 ይላል 50 ይላል ምን ይላል እና ዝም ብሎ እንደዚህ ይላል ከዛ ሲያነብለት እንደዚህ ይላል እና ያው ስፖርተኛ ፎጋሪ ስለሆነ በተለይ አሸንፈ ከመጣህ ደግሞ ቀልዱ የበለጠ ያው እንትን ይላል እና ሁሉና ይሄና እርስ በርስ ሲፎጋገራሉና በቃ ሄዲንግ ይሄ በግንባር ኳስ ምናምን ስታንጠባጥብ እንደዚህ ቀና ምናምን ትሬል ያው እናን እዚህ በቃ የሚገርም ሄዲንግ ነው ምናምን ያሉ ይፎጋገራሉ መጨረሻ ላይ ሰጠውና ሲሄድ እንዳልገባው ተጫዋቾቹ ገብቷቸዋል ከዛና ስትጨርስ ጥራኝ አለው እና እሱ ወደኛ ጋር ይመጣል ይፓፓዲች ማለት ነው
ናንዳል ገባው ስለ ገባቸው ተጫዋቾቹ ከዛ በኋላ ምንድን ነው ኛል ገባን ምናምን አሉት እንዴው ሲናገራል ሰማችሁም እንዴ ምናምን ይላቸዋል ከዛ አቆ ምንድን ነው ያለው ምናምን ይሄን በእንደዚህ ይሄን በእንደዚህ ሙሉን ገጽ ነው ያላነብላችሁ ይሄን በዚህ ይሄን በዚህ በቃሩጡ ስላችሁ ይሄን በዚህ ይሄን በዚህ ያልኩኝ ነገራችኋለሁና ይላቸዋል ከዛ እሺ ከዛስ ምናምን ሲሉት በቃ ከዛ በኋላ ኮልሚ ብሏል በቃ እንደውለታለና ይላል አላስ ቻይሽ ደውልልኝ ብሏል እንደውለታለና በሳቂ ስኩና አሬ ቆጥርባል ሚስኮል አርግለታሉት ማለት ያው ብዙ አይደለ ያን ተጫዋች በቃ ደውልልኝ ብሏል እንደውለታለ ምናም ብሎ ዞር ሲል ይቆጥርባል ሚስኮል አርግለታል አሬ ነው አንድ ሜዳል ይሆነ ነው እንግዲህ ስለ ሳቅ ጨዋታ ከተነሳ ስለ አሰልጣኞች በተለይ ከተነሳ ደግሞ አሰልጣኝ ሰውነት ይሻው በስፋት ይነሳል በቀልደዋቂነቱ የሚታወቃልና ምንም ነገሮች ሲያሰራ እየቀለደ ነውና አሉዳ ደግሞ ከሱ ጋር በተለይ በኢትዮጵያ ብሔራዊ ቡድን ደረጃ በደንብ የሰራበት ሁኔታ አለና ስለ ሰውነት ምን ትላለህ? ሰውነት ያው እንደምታውቀው በባህሪው ቀልደኛ ነው። ያው ሲናደድም በዛው ልክ ነውና ያው እኛ ጋር በነበረው የናሽናል ቲም ቡድን ላይ ያሁን ለውጤት እንዲመጣ ያደረገ ትልቅ አሰልጣኝ ነው። እንግዲህ በዛ መሃል ያው ብዙ ንዴቶችም አሉ፣ ሳቅ ጨዋታውም አለ፣ ስታሸንፍ ስትሸነፍ ያው ብዙ ጣውረዶች አሳልፈናል። አንዴ ማረሳው ታንዛኒያ ሄደን ሴካፋ ውድድር ነውና ተጫውተን ተሸነፍን። ከዛ በኋላ አንድ ጋዜጠኛ እንዳል ያወራነውን ሁሉ አውጥቶ ጻፈ ፌስቡክ ላይ። በጣም ተናደደ። ከዛ ቀጣይ ጌማችን ላይ ታክቲካል ሚቲንግ ላይ ናግባሉ ግባ ካለው በኋላ እንደጋጣሚ ያለም ዋንጫ ማጣሪያ ቀጣይ ቡትስዋና እንሄድ ነበርና ልክ በቃ ታክቲኩን ካወራ በኋላ ቤስት 11ን ከነገረ በኋላ ከዛ ልጆች ይያለ ያው ቀጣይ ጨዋታችን ቦትስዋና ያለም ዋንጫ ማጣሪያ ስላለን ቦትስዋና ደግሞ ስሰማ ብዙ ቆንጆ ቆንጆ ልብስ አለ ከጌማችን በኋላ ሸምተን እንመጣለን አለና ይሄንንም ጻፈውሽ አለ። እዛ ቱሪስት በቃልቻልም ብኛ ሰውነት ማለት ይሄ አንዷን ነው ምነግር። በጣም ብዙ እንደምታውቀው ጋዜጣ የመግለጫም ላይ ብዙ ጊዜ ያው ጋዜጠኞቹን አስቋቸው ነው ቢወጣውና ሰውነት ቢሻው በእውነት የሚገርም አሰልጣኝ ነው። እንዳልኩ አባትም ነው አሰልጣኝም ነው ጓደኛም ነው ምንም ነውና ያንን ቲም ሲሰራ በዚህ ወይ ነበር ይሰራው። ብዙ ጊዜ ይቀልዳል። አዎ ይቀልዳል። ገባ ንዴቱን ምናቃለን። ሲናደድም እኛም ስራታችንን ይዛለን። ሲስቅም ሲከፋንም የሚያጽናናበት መንገድ እንዳባትም መጥቶ የሚመክረን መንገድ በጣም የተለየ ነውና ሰውነት ቢሻው የሚገርም አሰልጣኝ ነው። ፉገራ ማለት አንዳንድ ማታወራቸው ነገሮች አሉና ሰውነት ቢሻው በጣም አስቂኝ አሰልጣኝ ነው። መልበሻ ቤቱ ያማረ ነው ሰውነት ሲል በጣም ሲያነሳሳ ስፔሻሊ ከዚህ ከሱዳን ስንጫወት ረፍት ላይ የነበረው ነገር እኔ በህይወት ያረሰውም ከሰውነት ኳሊቲ 0-0 በነበርንበት ሰዓት ለአፍሪካ ዋንጫ ልናልፍ እኛን ያነሳሳበት መንገድ የሚገርም ነበር። በቃ የሚገርም ነው ማለት ከዛ በኋላ ነው ሁለት ጎል አግብተን ያሸነፍነውና እንደገባን። ያው ሰውነት እንግዲህ በባህሪው ተናዳጅ ነው፣ ውጤት በጣም ነው የሚፈልገውና ልክ ወደ መልበሻ ክፍል ስንገባ ምንም አልተናደደም። ስሜታዊ ነገርም አይታይበትም ነበር ይዛን ጊዜና ለኛ ገርሞናል።
ለምን እንደምታቀው ያው ሁለት ለባዶ ማሸነፍ አለብን ቢያንስ ከረፍት በፊት አንድ ብታገባ ከረፍት በኋላ ብለን እንምታስበው እሱ ግን በቃ ምንም ቆንጆ ነው በቃ እቺን ይዛችሁ ቀጥሉ በርግጠኝነት እናገባለን ይሄ ጨዋታ ብቻ እንዳይበላሽ ነው ያለው እና ሁሉም በቃ በጣም ገባ ቁጣ ነው የተበቃችሁት እናንተ አው ቢያንስ እንዴት እስካሁን አንዳናገባም እንደዚህ ነበር ግን ምንም በቃ እቺን ይዛችሁ ሂዱ በርግጠኝነት እናገባለን አለ የሁሉም ተጫዋች ስሜት ከፍ ያለ መጣ ገብቷል ከዛ ማንጻር ነው ካየው ጨዋታው ጥድፊያ የለውም ለማግባት ጥድፊያ የለውም ነበር በጣም ጊዜ የሚወስድ ጨዋታ ነበር ሲጫወት የነበረውና እዚህ ጋር የሰጠን ነገር በጣም ይገርማል በዚህ አጋጣሚ መጀመሪያው እንዱርማሌ ስንጫወት ከሱዳን የመጀመሪያው ጎል ሲገባ ቡር ቀጣን ዙር ብላያት አጋጣሚ የገባው ኳሱ ሲሳይዛለው ሲል ተፍቶት ነው የገባው ለሚመለከተው አካ ዙር ብሎ ሲያያት ቡር ደብ ይከፋላል ايه ጉዳ ያንተ ነው ያለውና ሰውነት እንደዚህ አይነት ነገሮችን የሚፈጥርበት መንገድ በጣም ደስ ይላል ቀጣውም ደሞ በዛው ልቤ ብሎ እንትን አለ እና ሁለተኛ ማል በቃ ከዛ በኋላ ይራገብለታል ምናምን እዚኛውም ጨዋታ ላይ እንትን ነው እግር ኳስ በጣም ከባድ እዚ ፕሪሚየር ሊግ ላይም እኮ አንድ አሰልጣኝ እንደዚህ አርጓል ባህር ዳር ላይ ይወደቃል ጊዮርጊስ ነው ምናምን ወስዶ ጎል ሲያገባ ከዛ ዘው ላይ እንዳለ ተንሸራቶ ወደቀ ከዛ ፋፍሶት ሆስፒታል ወሰዱት ለካ ጨዋታው ሲጀምር ሰዓቱ አንክቷታል ኦኬ ያ ካታር ሰዓቱ እየቆጠረ እዛ ያላ እየተመሩ ነው እና እንዴ ተኝቶ ራስን ስቶ እየታከመ ምናምን ያለ አይኔ ጨፍኗል ግን ይሰማል አንድ አገባ ሲባል አንድ ላንድ ስተምቷል በኋላ እንትን ብሎ ሰዓቷን ልክ ሾፈረገና እንትን ሲል አሁን ለቀቀኛል አሁን ነቃ ጨዋታው ለቀቀና አንዳንድ አሰልጣኞች ሲሸበሩ እንደዚህ የሚያደርጉበት ያስጨንቃል አሰልጣኝነት እውነት ለመናገር ያስጨንቃል ስፔሻሊ እኛ የነበርንበት ያኔ ለአፍሪካ ዋንጫ ለማለፍ የነበርንበት ጊዜ በጣም ከባድ ነበር አርበኞች መተው ነበር የሚገርምሽ መተው ሸበሌ ፎክረው ምን ብለው ባንዲራ ተሰጥቶን አስበው ከዛ በኋላ ያኔ ደግሞ ጠቅላይ ሚኒስትር መለስ ያረፈበት ጊዜ ነበርና ሰው አንድ ተስፋው ያውጥት ነበር ከሚኒስትር ይደወላል ከውጭ ይደወላል ለሰውነት በቃ አንቅልፍ ሊያስተኙታል ቻሉ እና ሰብስቦ ጧት ላይ ግዲድ መልካ ተጮቱም ኳስ ስታቆሙ ግን አሰልጣኝ እንዳትሆኗል እነት አለ በቃ ልጆቼ ያለ ነው አሰልጣኝ እንዳትሆኗል ያን ሊል ያስገደደብን ነገር ምን አንቅልፍ አሳጡት ጫና ነው አ እንግዲህ ልንጫወት ገና በንጋታው ልንጫወት ዛሬ ማታ ሸበሌ ጋር ለሊቱ ሙሉ ሲጨፈር ነው የሚታደር እና አንዳንዴ አሰልጣኝነት ከመጡ በኋላ ያን አብዛኛው አሰልጣኝ የሚሸብተው ስትረሱ ይመስለኛል እና በጣም ከባድ ነው ያው አቻችለ ካላለፍከው አስቸጋሪ ነው ደግሞ ለዛ ነው አሁን አሰልጣኝነት ኮርስ ውሰድ ስለዋይ ባክቶ አሰልጣኝነት አይልኛል ያው ኮላስትረሱ በጣም ከባድ ነው አሰልጣኝ መሆን ከባድ ነው ከብዙ ቦታ ነው ካስታውስ ሰውነት ይሁዳ ተብሎ ተመጀመሪያ እዚ ከቤኒን ስንጮት ተሰደበ እዛ ሄደን መጥቶ ከዛ በኋላ ቤኒን ሄደን ነው አንድ ኩሎተን ከውጭ ባገባ በሚል ያለፍ ነውና በዛ ጊዜ የነበረው ናሽናል ቲም በጣም ብዙ ነገር ብዙ መከራ ከፕሌንም ስንሄድ ከሆነ 45 ደቂቃ ተጉዘንም የተመለስንበት ጊዜ አለ ሌላ ሀገርም ስንሄድ ማረፋቅቶት እንደገና የሚነሳበት በጣም ብዙና ሰውነትም ማረሰው አንዴ ሊቢያ ሄደ ጦርነቱ አካባቢ ነውና
ሊቢያ ከብሔራዊ ቡድናቸው ልንጫወት በማታ ነው እና ጦርነት ነው ይንጣጣል በቃ እነዚህ ሰዎች እንዴት ነው ይላል እየተጫወትን እኮ ነው ከዛ እንደው አበሻ ሞታይ ፈራም ብለው ነው አርል ያመጡናል ከጨረስ በኋላ እንግዲህ በሰላም ያስገባል ብለ በማታ እንደገና ተመልሰልንና ሰውነት ብዙ ነገሩ በጣም አስቂኛል ሽብር የሚለው ነገር አለ ምንድነው አዎ ጀማል ጣሰው ነው አሁን ጀማል ጣሰው ካየ የሆነ ሰዓት ላይ የራሱ እንትናል በራሱ ዘለኒ ኮፍተር ነው የሚያረግለው ብራቭ ምን ሽብር ሽብር በቃ አትሸበር እና ይላል ቱሳን ካላቀባ ይላታል ቱሳ ታብራራለች አንድ ሐሳብ ሲነሳ በቃ እንደ አፈጉበይ ሚላታ እስኪ አፈጉበይ ምን ይላሉ አይና ለምደው አንድ አየውና አይና ለፔላኒቲ ብዙን ጊዜ አሰጥ ነበር ያኔ የአዲግራት ከንቲባ ደውሎልኝ ነበር አለ እንትን ቤስት ያወጣ እየነገረ ከዛ ተው አይና ለምን አታጫው ቶፒላኒት ያሰጠብን ነው አለኛለ ደውሎ እኔ ግን ይሄ ጅህንም ቢሆን ወደ ኋላ አስሬ ቤስት አርጋለሁ እና ወደት ለመናገር ይሄ ብትቀመጥም ማይከፋ ቤንች ሲያረግህም ምንም ማይከፋም በዛ ላይ እኔ በህይወቴ ማረሰው አንድ ትልቁ ኳሊቲው ሽመልስን ቤንች አርጓት እዚ ከሱዳን ስንጫወት አዲስ ህንጻ ነበር ቤስት አዲስ ህንጻ እጁን አውጥቶ ኮች ሽመልስ ትሬሊንግ ላይ አሪፍ ስለሆነ በኔ ቦታ ሲጫወታል ኦኬ አዲስ እንግዲህ አምኖበታል ብሎ ሽመልስን ቤስት አረገው ማንንም አሰልጣኝ እንዳያረግም እና ይሄ የበታችነትና እንዴት ታዘኛለ ነው የሚለው አብዛኛው የሚገርም ሽመልስ ቶፕ ነበር ሽመልስ ከዛ በኋላ ቤስት ነው ናሽናል ቲም ውስጥ ፕሮፌሽናልም ሆኖ ስኪውጣ ድረስና አዲስ ህንጻም ተቀይሮ ከገባ በኋላ ነው ያንኳስ የሰጠው እና በእንደዚህ አይነትም ነገር የሚያምን ሰው ነው ወደ ቀናነት ወደ አንድ አስተሳሰብ እንደታል ቲሙን ያ ነበር እኔ ስቀመጥ አይከፋኝም ነበር ሌላውም ተጫዋች እንደዛ ሲገባም በደስታ ነበር የሚገባውና ሰውነት በዛ ጋር ትልቅ ስራን ይሰራው ለኢትዮጵያ በጣም ይገርም ነገር አሁን ሙሉ ዓለም ረጋሳ በኢትዮጵያ እግር ኳስ ታሪክ ውስጥ እንግዲህ ከማይዘነጉ ተጫዋቾች አንዱ ነውና ሙሉ ዓለምም እንግዲህ ታዋቂ እንዲሆን ትልቅ ዛሬ ላይ እንዲደርስ ትልቁ መሰረት የጣለው ተስፋ ዮርጌቾ ነው ጊርጊስ ውስጥና እንደዚሁ ድሬዳዋ ላይ ውድድር በነበረበት ሰዓት ላይ ሙሉ ዓለም ቶፕ ነው ተስፋ ዮርጌቾ ደግሞ የናሽናል ቲም ተጫዋች ነው ብዙ ልምድ ያለው ነው ቲሙን ሪትም በደንብ ያቀዋልና አስራት ኃይሌ በቃ እሱ ካልተጫወተ ነው የሚለውና ተስፋ ዮርጌቾ ደግሞ አየና ነው አስራት አሁን ቅድሚያ መስጠት ያለበት ለቲማችን ነው ስለዚህ ሙሉ ዓለም ብጅግ በጣም ጥሩ ኮንዲሽን ላይ ነው ያለው እኔ ደግሞ አይደለሁም ስለዚህ እሱ ገብቶ ይጮህትና ከተበላሸበት እኔ ልግባ አለና አስራት በፍጹም አሁን አሉላ ስላነሳው ነው መጨረሻ አስራት በፍጹም ሊቀበሉ አልቻለም በፍጹም እኛ ማለፍ አለብን ስለዚህ አንተ ነው መግባት ያለብህ ምናምን አለ በፍጹም አስራት ግድ የለም ሁሉም ተጫዋች ነው የደነገጠው በወቅቱ ሊቀበል አልቻለምና ተስፋ ያቋም ያዘ በቃ ፈጽሞ እሱ ይግባ ይጮት ከተበላሸበት እኔ ይገባለዋል አጋጣሚ ሙሉ ዓለም ገባ የጌሙ ቤስት ተጫዋች እሱ ሆኖ ሁሉሉ አግብቷል መሰለኝ አስተውሳለሁ እና ጥሩ ሆኖ ወጣ ከዛ በኋላ ተስፋ ዮርጌቾ ቦታውን እንዴት ያገኘው በዛው ተስፋ እንዲያውም ኳስ ያቆመበት ሁኔታ ወይም ከጊዮርጊስ ወጣበት ሁኔታ ተፈጠረና አንዳንድ ጊዜ ቲምክን ወደ አንድ ሲመጣ ህብረቱ አንድነቱ ጥሩ ሲሆን ጥሩ ማኔጅመንት ሲሆን ተጫዋቾች በራሳቸው ኃላፊነት መውሰድ ይጀምራሉና እሷን ለማለት ፈልጌ ነው በዚህ አጋጣሚ ሶስታችሁም እንግዲህ ቅዱስ ጊዮርጊስ ተጫውታችኋልና ቢነይ ተጫውተው ሁለታችሁ ቅዱስ ጊዮርጊስ ተጫውታችኋልና ትላልቅ ቲም ውስጥ ኤፎም ቡና ተጫውታልና አወቀና ቡናም ተጫውታል አንተምና ትላልቅ ቲም መጫወት ያለው ትርጉም ምንድነው በተለይም ሁለቱ ጋር ቅዱስ ጊዮርጊስና ኢትዮጵያ ቡና ከባድ ያው
ኳስ ተጫውት መጀመሪያ ሁለቱ ቲም ነው የምትጫወተው። ዋው ኖርማሊ የአዲስ አበባ ኳስ አሁን ትንሽ ቀዝቀዝ ያለው ምለው ምክንያት ቡናም ብትወስዳውም ቡና በብዛት የኳስ ሜዳ ልጅ ነው በብዛት ቡና ኳስ የሚጫወተው። አሁን መድኔል ፓ ምናምን ተጫውተ የት ትገባለ ብትባል ጎርጊስ ነው የምትለው። ለምን ትልቁ ልም ነው የትም የተጫውተ ከሁለቱ አንዱ ነው የምትመርጠው። ኖርማሊ ነው ምንም ጥርጥር የለውም። ምንም ከዛ በኋላ ነው እድገት የሚታየው። ከትልቅ ቲም ተነስተ ነው ፕሮፌሽናል የምትሆነው። ለምን ያው አድገህ የሆነ ምዕራፍ ላይ መድረስ አለብህ፣ ምኞትህን ማሳካት አለብህ። ስለዚህ መምረጥ አለብህ ግዴታ። ደግሞ ትልቅ ቲም ስትጫወት ጫና አለ፣ የደጋፊ ጫና አለ። አሁን ጊዮርጊስ ቤት ስትጫወት የግዴታ ዋንጫ መብላት አለብህ። ትዝ ይለኛል 1995 ዘጠነኛ ኦልሬዲ ዘጠነኛ ነን። ወደ ትራንስ ስንሄድ በቃ እንግዲህ አሉ ጋሻ ብንመተው ያው ተነጋገርን፣ ዋንጫ ያው መበላት አለብህ። ዘጠነኛ እንግዲህ ይታይ ከዘጠነኛ ነው ዋንጫ የበላው ጊዮርጊስ። እና እንዲህ አይነት ቲም ስፕሪት ግዴታ ያስፈልጋል። አሁን ትልቅ ቲም ስትጫወት ጫና ግዴታ ነው። አሁን ቡናም ስትጫወት አሁን ማመን አለብህ፣ የምትጫወተው የምትለብሰው ማሊያ ማመን አለብህ። ለምን ደጋፊ አይለቅህማ እንዴ? አንተ ሊደግፍ ከዚህ መቀሌ ድረስ መጥቶ አንተ ስትሸነፍ ከፈዋል። ያንን ተቀብለ መግባት አለብህ፣ አምነህ መግባት። ስድቡንም ውጤቱንም ምኑንም ወስነ ነው መግባት ያለብህ። ለምን ያኛውን ካልቻልክ ወይ ትዕግስት መኖር አለብህ። አሁን አንዳንዴ ስታስበው እንትን አይደለም ዝም ብለህ ወይ ዘው ብለህ ትገባና ወይ የሆነ ትልና የማትረዳው ነገር አለ። ያንን ጣም የምታውቀው ቲሙ ስገባ ነው። ስለዚህ ሁለቱ ቲም መጫወት ያው እንግዲህ ምንም ዋስትና የለም፣ ካለ ችሎታ በስተቀር ምንም ዋስትና የለም። ሁሌ ፕሮፎርማንስ ጥሩ መሆን አለበት። ክሬዲት የሚባል ነገር የለው። ለምን ያለው ተጫዋች ሜዳ ስር ስገባ የሚጠብቅ ህዝብ ነዋ። ህዝብ እየጠበቀ መቼም አንተን አያባብልህም። ለምን ውጤት ፈላጊ ቲም ነው፣ ቲሞች ናቸው፣ ተፎካካሪ ናቸው። ስለዚህ ግዴታ እንደ ዛሬ ተጫውተ ነገ ፕሮፎርማንስ መውረድ የለበትም። በቃ ትጠየቃላ። ነገ አሁን ጊዮርጊስም ቡናም ስትጫው ክሬዲት የሚባል ነገር የለም። ይህንን አምነህ መግባት አለብህ። ዛሬ አንድ ጎል ብታገባ የትላንቱ ጎል አይሰራም። ዛሬም ማግባት አለብህ። ይህንን ተቀብለ መግባት አለብህ። ስለዚህ ፕሮፎርማንስ ነው፣ ኃላፊነት ነው፣ ሪስፖንሲብል ወስደህ ነው። እና ደግሞ እንትንህንም ደግሞ መጠበቅ አለብህ፣ ክብርህን። አሁን አንዳንዴ ጊዮርጊስና ቡና ስትጫወት እኮ የተለየ ነገር ታገኛለህ። የተለየ ከገንዘብ የበለጠ የሰው ክብር ታገኛለህ። ስታልፍ እኮ ሰላምታውም በቃ ለአንተ ያለ ነገር ያ ነገር የሰው ፍቅር ነገ መላኩን ገብቼ ላስደስተው ነው እንጂ የምትለው አንገትን መድፋት የለብህም። ነገ ሜዳ ሰርገው ወንድ ሆነህ ትወጣለህ። ስለዚህ ያ ክብር ነው። ኤፍሬምስ እንዴት ነው? አሁን አዊ ስለ ጫና ስለ ደጋፊ ጫና እያወራ ነው እና ቡና ተጫውታል። ቡና ደግሞ በእናንተ ጊዜ ወጣ ገባ የሚልበትም ሁኔታ ትልቅ ጫና የነበረበት ነገር ነበር እና በተለይም አንተ መስዑድ ምናምን ቲሙን ማኔጅ በማድረጉ ረገድ ኃላፊነት ወስዳችሁ ስትሰሩም እንደነበረ አስታውሳለሁ። እና ጫናዎች እንዴት ናቸው? ያው ከባድ ነው፣ ቀላል አይደለም። እንደዚህ ደጋፊ ያለው ቲም እና የሌለው ቲም ስታነጻጽረው በጣም የሰፋ ልዩነት አለው። የተለየ ደግሞ ድጋፍ ያለው ደግሞ በድጋፍ አሰጣጡም ይሁን በብዛት አዲስ አበባን ብትጫወት ክልል ላይ ብትጫወትም የኢትዮጵያ ቡና እግር ኳስ ክለብ ደጋፊዎች በጣም ብዙ ናቸው እና በዛ አጫወት ውስጥ ደግሞ ያው ኢትዮጵያ ቡና የራሱ የሆነ ያጫወት ደጋፊውን የያዘበት ያጫወት የጨዋታ እንቅስቃሴ አለና በዛ እንቅስቃሴ ውስጥ የማትመቻቸው ከሆነ ከዛ ጀምሮ ነው ጫና የሚመጣው። እንደ ቲም
ጎል ስላገባ ብቻ ሳይሆን ያ ከዛን ከሰቃሴ ሪቲም ምናምን ነገር በመጥጣበት ሰዓት ላይ ብዙም አይደሰቱበት ሁኔታ አለ። ስለዚህ የግድ የደጋፊ የሚፈልገውን አይነት አጫውትና አዝናኝ የሆነ ጨዋታ ተጫውተ ስኮር ለማድረግ ነው ጥረት የምታደርገው። እና በዚህ ውስጥ የነበረው ነገር በጣም ከፍተኛ ጫና አለው። የሚመጣው ጫና ያው ከደጋፊ ይመጣል፣ ከክለብ አመራሮች ይመጣል፣ ከአሰልጣኞችም ይመጣባል፣ ራሳቸው ተጫዋቾችም ጭምር። ያው ቲም ውስጥ እንደ ካፕቴን ምናምን ስትሆን ደግሞ እዛ ጋር ያለውን ነገር ለማስተካከል ማኔጅ ለማድረግ ደግሞ ውጤት ሲበላሽ ሁሉም ተጫዋች ከሚሰበሰብ የበለጠ እኛ ካፕቴኖቹ የምንሰበሰበው ይበልጣል። በቢሮም ትጠራለህ፣ በግልም ዲስከስ እናደርጋለን ምናምን። ስለዚህ የሚጠበቅ ጨዋታ ስለሆነ በአመት አንድ ጊዜ ሁለት ጊዜ የሚመጣ ጨዋታ ስለሆነ እነዛን ጨዋታ ለማሸነፍ ውጤት ይዞ ለመውጣት ደጋፊውን ደስተኛ ለማድረግ ትኩረት ከፍተኛ ትኩረት ያስፈልጋል። እና እዛ ትኩረት ላይ ያው የተለያዩ ሞቲቬት ለማድረግ ቲሙን በኢንሴንቲቭም በምንም የክለብ አመራሮች ይመጣሉ ይሰጣሉ፣ ደጋፊዎች ይመጣሉ ሜዳ ድረስ መጥቶ ያለውን እንቅስቃሴ የነገውን ጨዋታ ወይ ከነገው ያለውን ከጌዶች ያለውን ጨዋታ በማየት በማሰብ ሜዳ መጥቶ ዝም ብሎ ያለውን ነገር ለማየት ሲመጡ ራሱ በጣም መነሳሳት ይጀምራል። በዛ ላይ ደግሞ ተጫዋቹ ሁሉም መጫወት ይፈልጋል፣ ያን ጨዋታ እንዲያልፈው አይፈልግም ሁሉም ጨዋታ። ስለዚህ እዛ ጨዋታ ላይ ደግሞ የተለያዩ ነገሮች ሜዳ ላይ ሊፈጠሩ ይችላሉ፣ መልበሻ ክፍል ካምፕ ውስጥ ሊፈጠሩ ይችላሉ። ያ ነገር እንዳይፈጠር ደግሞ የበለጠ ጫና ውስጥ ትገባለህ ያን ነገር ለማስተካከል ሜዳ ውስጥ ያለውን ካምፕ ውስጥ ያለውን ምናምን መልበሻ ክፍል ያለውን ምናምን የተለየ ነገር እንዳይፈጠር የጨዋታውን ስሜት ወደ ተለየ ነገር እንዳይገባ ሁሉም ሰው መጫወት ይፈልጋል። ግን የዛ ጨዋታ ላይ ስለሚለይ ጫናው በጣም ከባድ ነው። ነገር ግን ያው ስለምትተዋወቅ እያንዳንዱን የሚፈልገውን ነገር ሊያደርግ የፈለገውን ሐሳቡ ምናምን ስለምታቅ እኛም ደግሞ እንደዛ አይነት ነገር ስለማነሳተፍ ካፕቴን ስለሆንክ ብቻ ተጫወት የምንቀመጥበት አጋጣሚዎች ይኖራሉ። ስንቀመጥ ነው የበለጠ ለሌሎች ተጫዋቾች ትምህርት ምን ሆኖ ማለት ነው። ለምሳሌ መስዑድ ይቀመጣል፣ የማይገባበት ጨዋታዎች አሉ፣ እኔም ማልገባበት ጨዋታዎች አሉ። መስዑድ ውስጥ ካለ ውስጥ ያለው እኔ ውጭ ካለው ደግሞ ማልጨውት ከሆነ ደግሞ እዚ ተጠባባቂ ወንበር ላይ ያለው ወይ መልበሻ ክፍል አካባቢ ያለው እንደስተኛ ሆኜ ያው እንደዚህ አይነት ነገሮችም እንደሚያጋጥሙ እና ለሚጫወቱት ተጫዋቾች ትኩረት ሰጥቶ ድጋፍ መስጠት ምናምን ያለውን ነገር በዛ ኃላፊነት እንወጣለን። ከዛ የዘለለ ነገር ደግሞ ካለ ደግሞ ያው ተጋግዘን ተመካክረን ደግሞ የሚስተካከልበትን ነገር አሰልጣኞቻችን ካሉን በተጨማሪ ደግሞ እንደገና ይበለጠ ሜዳ ላይ ገብተን እንደጋገፍበት ነገሮች ይኖራሉ። ያው ዞሮ ዞሮ በተለይ ካፕቴን ስትሆን ከባድ ነው፣ አስቸጋሪ ነው። ከሁሉም እንትን ላይ የሚመጣው ጫና ከፍተኛ ነው። ግን ያው ስለምናቀው በተቻለ መጠን ያን ነገር አስተካክለን ለማለፍ ምናምን ጥረት እናደርጋለን። ኦኬ አሉላ፣ እንግዲህ ለሁለቱም ክለብ መጫወት ባትችልም ነገር ግን የሁለቱንም ክለብ ደጋፊዎች ያሳመነ ተጫዋች ግነክ በተለይም 2005 ኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ክብር ይገባዋል ብሎ የጮህልክ ከቅዱስ ጊዮርጊስ ደጋፊ ይልቅ የኢትዮጵያ ቡና ደጋፊ ነበረ ምስክርነቱን የሰጠው። ይህ ደግሞ በብዙዎች ዘንድ የተለመደ አይደለምና እንዴት ነው የምታስታውሰው? አዎ እንግዲህ ያ አመት ዋንጫ ቡና ዋንጫ የበላበት አመት ነው። እኛ ትንሽ ያው አዲስ ጣሊያን አሰልጣኞች መጥተው ትንሽ ከሊጉ ጋር መግባባት አልቻሉም ነበርና የዛ አመት ላይ ያው ወጣ ገባ ነበረ ውጤታችን። በኋላ ላይ ነው አስተካክለን ወደ መሪነት የመጣ ነው የነበረው። መጨረሻ ላይ ቡና ከሙገር በነበረው ጨዋታ ቡና አሸንፎ ዋንጫው ባለቤት ሆኗልና እኛ ደግሞ የሴካፋ ክለቦች ቻምፒዮና ላይ ለመሳተፍ ሄደን ነበረ። እዛ ሆነን ነው የሰማነው የኮከብ ተጫዋቹን። ያው በሰዓቱ አዳነ ነው ኮከብ ተጫዋች የተባለው፣ ግን ያው የቡና ደጋፊ ያለውን ድጋፍ ለኔ ገልጾልኛል። ያው እኛ እንግዲህ እግር ኳስ ስንጫወት ለለበስነው ማሊያ ወክለን ያለን ነገር እንሰጣለን።
ከዛ ባለፈ እንግዲህ ስለ ችሎታ የሚያረጋግጥልህ ህዝቡ ነው። ምናልባትም እኔ የኮኮብ ተጫዋች ቢባል ኖሮ ያ ሁላ ነገር አይመጣም በያስባለሁ በራሴ እና አለመባሌ ያንን የመሰለ ታሪካዊ ነገር እንዳገኝ አድርጎኛል። እውነት ለመናገር የቡና ደጋፊ ያው ለሰጠኝ ክብር ባገኘሁበት አጋጣሚ ሁሉ አመስግኛለሁ። እግር ኳስ እንደዛ ሲሆን ደስ ይላል። ጽንፈኝነቱ ይኖራል፣ ግን ከእግር ኳሱ ካለፈ በኋላ ሁላችንም አንድ ላይ ነው የምንኖረውና ይሄ ነገር በተለያዩ ክለቦችም ቢለመድ አሪፍ ነው። የቡና ደጋፊ ያው በየጊዜው ንዴትም አለ ደስታም አለ። ይሄ ደጋፊ ባህሪ ነው የትኛውም ዓለም ሂድ። እግር ኳሱ በባህሪው በዚህ ውስጥም ያልፍ ነውና ኢትዮጵያ ቡና ደጋፊ ያው ለኢትዮጵያ እግር ኳስ ትልቅ ጀርባ አጥንት ነው። የቅዱስ ጊዮርጊስ ደጋፊም ምንም የምትጠራጠረው ነገር የለምና ደጋፊ ያስፈልጋል። ምናልባት እግር ኳስን በኮቪድ ውስጥ አይተናል ዓለም ላይ ምን ያህል አስቀያሚ እንደሆነ ያለ ደጋፊና ስድቡም ሙገሳውም ተቃውሞም ቢኖር እግር ኳስ ያለሱም መሄድ አይችልም። ስለዚህ 12ኛ ተጫዋች ነው የሚባለው ነገር እውነት ነው። እና በደጋፊ ውስጥ መጫወት ብዙ ጥቅም አለው ብዬ አስባለሁ። አንደኛ ለተጫዋቾች መነሳሳት፣ ሁለተኛ ክለቡ በፋይናንሳልም በምንም ይጠቀምበት ብዙ ነገር አለ። በእርግጥ ስቴዲየም ሞልቶ መጫወት ለተጫዋቾች ጫና አለ፣ ግን ባዶ ሆኖ ደግሞ ከመጫወት ደጋፊ ኖሮ እየተሰደብክም ብትጫወት ይሻላል። አንደኛ ትልቅ ተጫዋች መሆነንም በዛው ታቃለ። ሁሉንም አይሰድቡም ደጋፊዎች፣ የሚፈሩትን ተጫዋች ነው ለይተው ያ ስድብም ማየው ማብሸቅ ነው። እና ቢያንስ እነሱ በሚያበሽቁ ሰዓት አንተ መኖርህን እንድትነሳም ያደርጋልና ቅዱስ ጊዮርጊስና የቡና ደጋፊ ስፔሻሊ ያው ስንገናኝ ያለው ነገር በጣም ደስ ይላል። ያው ከባድ ነው፣ ኃላፊነት አለ፣ ማንም መሸነፍ አይፈልግም። ግን በቃ ካለፈ በኋላ ስታስበው የሚያዝናኑ ብዙ ነገሮች አሉ። እኛ ሜዳ ውስጥ ምን ሆነው ነገር፣ ደጋፊ ለደጋፊ የሚተራረበው ነገር፣ ውጤቱ ካለቀ በኋላ ያለው ሪያ ይወስዳሉ፣ በደንብ ይወስዳሉ። ማለት በማል ኳስ ሊወጣ ይችላል። እኔ ስፔሻሊ ያው በክንፍ ስለምጫወት አብዛኛውን ነገር በቅርበት አይዋለውና ግን ደስ ይላል። ይሄ ነው እግር ኳስ ስሜቱ። እና ደጋፊ እንዴት ትልልቅ ቡድን ስትጫወት ይሄን ሁሉ ለማቆቃ መቻል አለብ። እግር ኳስ ስላወቀው ብቻ አይደለም። አውይ ቀደም ብላለች ብዙን ጊዜ ከሌላ ቡድን ይመጡና ወደኛ ወይም ወደ ሌላ ብዙ ደጋፊ ባለበት ሲገቡ መጫወት የሚያቀታቸው ብዙ ተጫዋቾች አሉ፣ ያልተሳካላቸውም አሉ። ያ ከምን ነው የመጣው? የደጋፊን ጫና መቋቋም አለመቻል ነውና በትልቅ ቲም ውስጥ ስትጫወት ሁሌ ትጠበቃለህ። አወይ እንዳለችው ዛሬ ማን ኦፍ ዘ ማች ነው ቀጣይ የለም አይሰራም። ሁሌ አለርት መሆን አለብና ትልቅ ቲም መጫወት በጣም ከባድ ነው፣ ግን ለራስም ያሳድጋል። ሁሌ ስታንደብ ታድግበታለህ፣ አቅም ይጨምራል። ፊት እየሆንክንም ትሄደው እንቅልፍም አትተኛም፣ ክፍተትም አትሰጥም። አንድ ያችን ክፍተት ካገኙ ማትገባባቸው ጊዜያቶች ይበዛሉና ደጋፊ ያለው ቲም መጫወት በጣም አሪፍ። ኦኬ፣ ሰዓታችን እየሄደ ስለሆነ እናጠቃላትና ባል ስለሆነ መቼም እዚህ መጣችሁ እንኳን አደረሳችሁ ሳትሉ መሄድ ትንሽ ጥሩ አይደለምና እንኳን አደረሳችሁ ማለት ለምትፈልጓችሁ ወዳጅ ዘመዶቻችሁ መልእክት አስተላልፉና እናብቃ። መላው ለክርስትና እምነት ተከታይ እንኳን ለብርሃነ መስቀል ጥምቀቱ በሰላም አደረሳችሁ። ውጭ ሀገርም ላላችሁት፣ ሀገር ውስጥም ላላችሁት፣ ለቤተሰቦቻችን፣ ለወንድሞቻችን፣ ለጎረቤቶቻችን፣ ለአብሮ አደጎቻችን፣ ለሁሉም
በዚህ አጋጣሚ ደግሞ 6 ኪሎ ላይ አንድም የማይረሳ ሰው አለ ንጉሴ ሳንቾ ይባላል ንብሱን ይማረው ሰብሳቢ ነበር ለጥምቀት የማይረሳ ትልቅ አስተዋጽኦ ያደረገ ነው በዚህ አጋጣሚ ንብሱን ይማረው ቀደም ትንሽ ስለረሳው ሞገስ ንብሱን ይማረው እሱንም ሁሉንም የኢትዮጵያ ህዝብ እንኳን አደረሳችሁ ብላለሁ አው ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ በዓሉ ያው የደስታ የሰላምና የፍቅር እንዲሆን እመኛለሁ ያውንም እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ያው ትውልድ ኢትዮጵያውያንም ከሀገር ውጭ የሚሆናችሁ የእምነቱ ተከታዮች እንኳን አደረሳችሁ ያው አገራችንን ሰላም ያርግልን በዓሉን ይሰላም እንዲሆን እመኛለሁ አድማጭ ተመልካቾቻችን ስትከታተሉት የቆያችሁት ልዩ የባህር ዝግጅታችን ጃርሜዳ ካፈራቻቸው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ጋር የነበረን ቆይታ ነበር ቀሪ የብስራት ቴሌቪዥን ዝግጅቶች ይከተላሉ እኛ ግን እዚህ ጋር ተሰናበትን መልካም በዓል መልካም ቀን